شو تملسم متنا ليالناو ككاليفورنيا مدر بيتوبيا أرثوذكس توارو بيت كريستيان بتجزاو مريض بتجدمو قداموست ناو دي بزي قداموست يمدر رجون يبارك السلام كافل كيستي تو توت أتو إثيوبيا ويان متوار قدم ببرنامجنا استوابكناو أوايهم أبوام تسفايم يا كنا توقع تمني وشاشون ياسات تفون يا لجنة تزتاشين يكاسة كاسوبن نوكو إيتا يا رجني على نو أسرع عند ساعة وين 5 PM مسيل تانكار رايحونا يسألوت مراها قبري نورنا ليلة من قدارلن بتام تودا جي هنا بكنا لبي ميتاو كن قدارلن سربرايز نو استيتدش ودا تشوني قرا تاشو إيشي مان نبر كنا توقع يا كرمي نبر نو سلا يشامان با بكر باتك سنها مثل بتجربه اسمين ورلو بذات كنزب لما سباسب عند الناس اللي ستني كرس لا يوم أو بيع الناس بالناس سباسب بطل مطالع بونة الأسلم النات كتاي هنو يمثلني أبو بكر وطور مترك راي مطور شيبر كسبت أولا ليك نزام مسلم وقتين وشغار ليك عدك بطن يوت أسعجي بطن يبترستن منو لسوم منتونا لسوم ميتاك مون تبين الناس أننا بتمنا يلو أرثوذكس بترستان بتشسام لمن لا يكريستان لمن لا مسلم لمن لا يتوب كائن بقول كرسونا بوداسلونا بمشي بس متن ندير بقول لما ساسرنا يدي مدركوا ده تلك ياو مدركوا ياو ينان تمنو يهولمنو عدي سب عليه بركاتا يتوب سوتش وده دونكي تيوب ستوديو يهدو بمن لاجز يالو نو انانتم بانستغرام بفيسبوك بيوتيوب بسوشيال ميديا بالاچو اكسس بمولو تملكاچوچاچون يمياقواچون يمكتلواچون ايتوبيايان ايرتريان مكسكسا اندالباچو بزي اغاطامي ادرال مالت ودانو اديس ابا بالو استوديو اديس ابا يتم بوتا هونو ايتوبياي هوناچو فولوورچ نوراچو بسوشيال ميديا سوتش يمكتلواچو سوتش كهوناچو እንግዲህ በዚህ አጋጣሚ ትልቅ ድህነት እንድትሸምቱ ሰው እንዲባረክ ምክንያት በመሆን እንድትድኑ አደራላችኋለሁ ስለዚህ ትልቁ መታገዙት ይሄንን ሐሳብ አንደኛ ይሄንን የቪዲዮ ሊንክ በሶሻል ሚዲያችሁ ሼር አድርጉ ጽሑፍ ጻፉበት በየሁለት ሶስት ሰዓቱ ሼር አድርጉት ሁለተኛ ዩቲዩብ ካላችሁ ዩቲዩበሮች በሙሉ እንግዲህ ዶንኪ ቲዩብ የኮፒራይት ጥያቄ እንደማያነሳ ቃል ገብቷል ስለዚህ ሊንኩን ወስዳችሁ በራሳችሁ ዩቲዩብ ስትሪም ማድረግ ትችላላችሁ በዚያ ጋጣሚ መምህር ቀሲስ ዶክተር ዘበነ ለማ ቀሲስ ናቸው አይደል አዎ መምህር ቀሲስ ዶክተር ዘበነ ለማ ይሄንን ስርጭት በዩቲዩብ ቻናላቸው ያስተላልፉት ነውና በጣም ያገዘን ነው ያ ሁላችሁም እንደዛ ብታደርጉ አላማው ለምሳሌ ፌስቡካችሁ ላይ ሊንኩን ኮፒ ፔስት አርጋችሁ መጻፍ ዩቲዩብ ካላችሁ ደግሞ ይሄንን ስርጭት ወስዳችሁ በእናንተ ዩቲዩብ ማስተላለፍ ትችላላችሁ አዎ ስክሪኑን ትንሽ ቀነስ ታረጋታላችሁ ከዛ ዩቲዩብ አንደርስታንድ ያረጋል ማለት ነው ስለዚህ እኛ ደግሞ ምንም አይነት የኮፒራይት ጥያቄ እንደማናነሳ ተናግረናል ቃል ገብተናል በአደባባይ አላማው ምንድነው ብዙ ሰዎች ጋር በረከቱ እንዲደርስና ብዙ ሰዎች ተሳትፈው ግባችንን እንድንመታ ነው እሺ አበባ ደሳለኝ የሰካራሙ ፖስታ በር ላይ ደርሰን የቆምሽው አይደለም አበባዬ አለፍሽው እንዴ አበባዬ ማይሻማን ባን ነገር አይደለም ነበርም ይሳ የሚቀርብ ተወና አለ በትክክል የትወና ዳኛማ እዚህ ኮ አለ በበካካያችን ልጥራው እንዴ ጥሩ ነው ልጥራው በዚህ አጋጣሚ ሌክ ማይክ አለን አምስተኛ ምክንያት የሆነ ነው እንዴ ሄለን አይሽ ችግር የለም በቃ የዘመድ ካልዳኘኝ እኔም በዘመድ ካልዳኘኝ በስተቀር አሃ እንድናላችሁ ካልዳኘኝ ነው እንጂ እሱ
አሁን ሶስታችንን በቃ አንተ ስልጣኑን ስጠንና በጣም ጥሩ እንደ ህዝብ አስተያየት እንሰጣለን መልካም ያው ብዙ ጊዜ ሰርቻሉ በተለይ በዚህ በሰሜን አሜሪካ በቤተ ክርስቲያናቶቹ አካባቢ የታላቁን አባት የአቡነ ጴጥሮስ የመጨረሻ የስንብት መነባነብ ነው የሎሬት ጸጋ የገብረ መድን ስራ ነው ከዛ ላይ ተወሰነቻን እንግዲህ በደምሳሳሉ ሞከር በነጠላም ቢሆን እሳቸው በቀሚሳቸው ውስጥ ሆኖ በሐዘን ውስጥ ተቀምጠው የሰሩት ስራ ነው አይ ምነው አብርሃን ኢትዮጵያን ጨከንሽባት ምነው ቀኝሽን ረሳሻት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦናሽን ታዞሪባት ጣሯን ሰቀቀኗን ፈተኗን ይበቃል ሳትያት አላንቺ እኮ ማንም የላት አውሮፓ እንደው ትናጓን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉናት እና ፈርቼ እንዳልባክን ሲርቀኝ ኃይልሽ ወጋገን አንቺ ካጠገቢ አትራቂ በርታ በይኝም አብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያን አሁን ብቻዬን ይፈራሁ እሸሸግበት ጥጋጣሁ እምጸናበት ልባጣሁ መንፈሴ ተፈቶ ማማ ኢትዮጵያን እንዳልከዳት ሰጋሁ አዋጅ የምስራች ብዬ የትብት ምግቤን ገድፌ ከናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ ጠንፍፌ በህፃን እግሬ ስድኬባት በህልም አክናፌ ከንፌ እረኝነትን በሰብሏ በምድሯ ላብ አሳልፌ በጋው የእረኞች አደባባይ ክረምት እንደወንዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሀረግ ዝላይ መወርወር መንጠልጠል ጥሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብቅብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ድርቆሽ ለጥጃዬ የሌት ግርዶሽ ውሎ የንብ ቀፎ ማሰስ የአበባ አንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ሲሸመጥት ከወፎች ዜማ ስቀዳ ያችን ነው ኢትዮጵያ ምላት መብርሃን ረሳሻት ራሱ ጸጋዬ ገብረ መድህን ሰማን ይመስለኝ ሲያነበው ሰምቻለሁ ኦዲዮና ዋው ያንዳንዷ የድምጽ ጥፋት ያንዳንዷ የትንፋሽ ናምንትና እንዳይልሽ ወዳኛ ከነሱ ብቻ ምርጥ ነው እናመሰግናለን እውነት ሆነ በጣም በጣም ይደንቅ ነው ራስ ተታረግበት ቦታ ምናምን ሰማጅ ግራሱ ጸጋዬ ገብረ መድህን ያው ይሄ በጣም የሚገርም ስራ ነውና ደሞ እኔ ጋጽጋይ የሚገርም ነገር አብዛኛው ስራዎች ያው በእኛ የበቀደሙ እድሜ የተሰሩ ስራዎች ናቸውና በየዘመኑ ለኢትዮጵያ የሚሆን የሆነ መምጣቱ ይገርመኛል። ይሄ ሰው ይባለቅኔ ነው ወይስ ነብይም ጭምር ነው የሚናገረው ነገር እያንዳንዱ መስመር ያለው ትርጓሜ ዝም ብለ አይደለም። አሁን ትልቁ ችግራችንም የጋጽጋይ ስራ ስንሰራ አንድ መስመር መሳት አትችልም። አንድ መስመር ከሳት ሐሳቡ ማይመረው ውስጥ ይበተናል ለዛውም ለሰውም ስታስተላልፈው ይናጋልና ትክክል የሚገርም ነገር ነው ትክክል ተስፍሽ ተጋብ ቅርታ ይደረ አረ
እሺ ጋይ ጽጋይ ላይ ትንሽ እንደው ማለት ከተቻለም ኢትዮጵያ ቤት ጥሩ ሃይማኖተኛ ሰው ነው እነቱም ትንቢት ተናጋሪ ነው ይሄው እንግዲህ እነዚህ አቡነ ጴጥሮስም ቀደም ብለ የሰራሁት ምናታለም ጥሩ የዛሬ 60 ዓመት ጻፈ ነው የዛሬ 30 ዓመት ጻፈው እንኳን ሲንተንሲልክ ዛሬ የተፈጠረ ነው ይዘን ጣርና ጦር ለሰላም በተማማለን ማክስ ዲሞክራሲያችን ጣር ሰላማችን ጦር ይሆናል ይው ጣርና ጦር ያባቶች ወርስ ነው ያባቶች እርግማን ነው ሰላምና ዲሞክራሲ እኮ አይታቀብም መቅሰፍት አለ ደማችን ውስጥ ቃል የሚያስከድል ሳንብል ጠማላ የሚያስከለብጥ ሽንጥጥ የሚያስደርግ ባንዴ የደም ጦስ የስልጣን ውርዴ ያጥንት ከክስ ግብግብ ሰን ካለብን ከይሲ መከር ሀበሻ በመንባል ዘብ ከሁለት የተበከለ የጥቁር ፋሲስትነት ውስጥ በደማችን መቅሰፍት አለ እንመርመር ይላል እና በሙሉ የሚላቸው ትውልድ ፈጅተን አስፈጅተን እንደገና አብለን መጀመር ይላል እና ከዚህ እንደገና በመስራት ህዝቡ ነው ማስተማር በሃይማኖትም እንዲታነጽ ማድረግ ኃላፊነት አለብን ብያስባለሁ ምክንያቱም አብሮ እንግዲህ ዋና ትልቁ ዓላማችን ይህንን ገዳም እንዴት አድርገን ከእዳ ማውጣት የሚባለው ነው ግን የጥበብ ሰዎችም እንደዚሁ በሚቻለው መንገድ አድርገን ገቢን ለማሰባሰብ ጥረት ማድረግ አለብን ብያለሁ በትክክል በጣም ነው ደስ የሚለው እንዲህ አይነት የጥበብ ስራዎች ቆይታችንን እያዋዙ ለተመልካቾቻችንም እረፍት ይሰጣሉ የተወደዳችሁ ስትደውሉልን በ +18 442 03 58 26 ወይም በ 0913 61 0673 ደውሉልን ቆይታችን እንደቀጠለ ነው አበባን ትንሽ እንግዲህ የመጨረሻ አንድ ሁለት ቃል ተቀብለን እናሳርፋታለን ለምን ቀድማችሁ ስለመጣች ያው እዚሁ ነች ለሊትም ደግሞ ተመልሰን ቆይታን አድርጋለን ከአበባ ጋር በኪነ ጥበብ ጉዞዋ ውስጥ ያቆም ነው ቀደም የሰካራሙ ፖስታ ላይ ነው 15000 ብር አካባቢ እንደተከፈላት በመጀመሪያው አስራው ነግራናለች የሰካራሙ ፖስታ ለምን እናጠይቀኝም ስንት ተከፈለና እሷን አፕሪሼት ማድረግ እንችላል የሻማምባ እያልኳት ነበር ባይዚ ዘርፈሻል ነው እያልኳት የነበረው እሺ የሻማምባ ስንት ተከፈለ የሻማምባ ለፋሲካ ለልዩ ልዩ ክፍያ ተብሎ በፖስታ ታሽጎ ፖስት ካርድ ተደርጎ ከማ ከኢቲቪ ደራሲውን የሰጠኝ እሱ ተሯርጦ ካገኘው ሳንቲም ላይ እሺ በብዙ ክብርና አድናቆት 250 ብር ሰማሽ? ሰማ አባይ 15000 አንቺ 6 ክፍል ድራማ ነው እናቴ ይኸውልሽ አንድ ክፍል ቢልም ወይ ያንተ ዘመን ደግ ነው እነት በጣም ስለኛል ነው መሰረም መብራቴ እኔ ግን የመጀመሪያ ሰተም ስለሆነ ለማበረታት ተብሎ 50 ብር ተጨመረና 300 ብር ገና ዘመኑም ይመስለኛል እኮ እናንተ የመጣችሁበትና ከዛ ደግሞ የቀጠልንበት ጊዜ ትንሽ ሩቀት ይለው ቢሆንም ግን እኔ ወርሽ አሁን ራሱ 15000 ብር የማይከፈለው ሰው አለ እኮ ነው ምልሽ በዚህ ዘመን ፊልም ተቆም ብዙ አግኝተሻል ተስፋዬ ምን ነበር ትሬ ነበር አኖ እኔም የመጀመሪያ ክፍያ የሚያገኙት ከራስ ቲያትር ነው እሺ እና አራት መድረክ ነው የሰራሁት 25000 100 ብር ሲል ግን ለምን መሰለ በዚያው ብሩ ደግሞ ባልዋል አዎ ብሩ በ25 ብር ብዙ ነገር ያደርጋል ከዛሬው ጋር ኮምፔር ሲደረግ ሰዎች ዛሬ ብዙ እኔ አሁን 74 ተከታታይ ፊልም ነው ሰርቼ መጣሁትና ተወሰነ ይቀራል እጭ ሰራለሁ በሌስቲ ቢ ኦልሞስት አሁን ነው አዎ ምን ሚል ጊዜ ነው እሺ ያንተነ ተስፋ ደምስ አንተነ እሺ እንትራ ሄዶ እሺ የሱ ዝግጅት ነው እና ብዙ ነው የሚከፍሉት ኦኬ አሁን ከተረፈ ጥሩ አይደል ጥሩ ነው ክፍያው በሌስቲ ቢ የሚተራ ግን እጅ ገብቷል ክፍያው አወርብንም መቶ መቶ በጣስለ በተያው በፈሰደልም አብዛኛውን ወስጃለሁ ከካቢያቸው በጣም ደስ ይላል ከበሬታቸው በጣም ጥሩ ነው በነገራችን ላይ አባዩና እንደገና ሌላ ተማሪ ራይል የጻፈት የፊልም ስክሪፕት አለ እሱንም ሰርቼ ነው የመጣሁት ቆንጆ ነው ኦኬ ገብርዬ የሚባለውን ፊልምም እንደዚሁ በመጫወት ሰርቻለሁ ሌላው ደግሞ አገራዊ ወጥቷል ገብርዬ የሚል ገብርዬ ወጥቷል ተላልፏል ባለ 12 ኤፒሶድ ነበር አዎ እዛው ካናል ፕላስ ላይ ነው እሱ አዎ አይቼዋለሁ እንትኑ ማስታወቂያው አዎ ኦኬ ተሰጣ ይሄኛውም መተላለፍ ጀምሯል ኦኬ ጥሩ ነው የሚከፍሉት ግን አሁን ፊልም ተውናል ተስፋ ማለት ያውን ምን ነገር ፊልም አይ ድሮ አረ ድሮ ነው እዛ ያለው አዎ መጀመሪያው ለምሳሌ ባለ ቀለም ባለ ብላክ ኤንድ ዋይት ፊልም የ ተክሌ ደስታ
በጣም ድሮ እኮ ነው በህይወት ዙሪያ ማለት ፊልም ባለቀለም ገና ሲጀምር ባለቀለም ፊልም ሲጀምር ኢትዮጵያ ውስጥ ባለቀለም አይደለም ብላክ ነው ባለቀለም አስቴር ነው እኮ አስቴር እና እዛ ላይ ሞሞ ጋሽ ተስፋዬ አቤት ሰላም ነዎት ይቅር ይበሉኝ እስካሁን ድረስ አንተ ስላልኩኝ በእውነት እኔ ስለማላውቅ ነው ታሪክ አላውቅ ምን አላውቅ ዝም እየተጎልቼ ስለዚህ ስለማላውቅ ነው ደና ነው ተጋሽ ተስፋዬ እንኳን በእውነት ይመርቁን ጋሽ ተስፋዬ ይባርኩን እስካሁን ድረስ እስካሁን ካጠፋን አፉ ይበሉን እንዴ የመጀመሪያው ባለቀለም ፊልም ላይ የተወኑ ሰው ስንት ተከፈሉት ጋሽ ተስፋዬ እዛኔ አረ ይተከፈለን ማይመስል በቃ እንት ነቅፍ አርከው ፍቅር ሰጣጣችሁ ለዚህ ኮ ነው አይሽ ገባሽ አሁን ውድ እንደሆነ 15000 በእኛ ፊልም ዓለም ውስጥ ግን ቲያትር ቤት ደግሞ ስቀጠር ደግሞ 345 ነው የተቀጠረው ትክክል አዎ አይ እኔ ቲያትር አይደንቀኝም እኮ 345 አዎ 345 ነው የተቀጠረው ቦር ደሞስ አዎ ቦር ደሞስ ምን ትሰሪያለሽ ቦር እዛ ቲያትር ቤት እንዴ ያው መድረክ ላይ በየ ሳምንቱ የሚቀርብ ዝግጅት አለ እሺ ቲያትር ልሰራ ይችላል እሱ ኢንሴንቲቭ ነው ምናልባት 10 ብር ተሰብስቦ የሚታገኘው ነው ይዛልታ በቃ ከዛው እጭ ግን ደሞዝ ነው በቃ ሌላ ታሪክ ሌላ ተጨማሪ የሚከፈል ነገር የለም የሚመጣውን ስራ የቲያትር ቤትን ስራ ገብተ ምንም ዝዋዜም ትሆናም ቢል ይሰራል ከተመረጥ ካው ትሰራል ግን በዛው ደሞዝ ነው ሰራው በቃ አዎ ኤክስትራ አበል ምናምን ሄሎ ጤና ይስጥልን ሄሎ ጤና ይስጥልን አቤት ኮሜዲያን እሸቱ ነኝ ማልበል ከየት ነው ሃይ እሸቱ ሃይ ማልበል ማዶት እንዴ ነው ወይስ ነሽ ነው ማዶት የሴት ስም ነው ነሽ አይደል እግዚአብሔር ይመስገን እንዴ ነሽ ደህና ነኝ ስምሽ እድሜሽ ስንት 9 ነው እድሜሽ 9 አመትሽ ነው ላስተላላክ ስንት 14 ኦ ተሸውጃለ እን በቃ አላወኩም ተሸንፈ ያለው ከየት ነው ደወልሽው አሜሪካ እኔም አሜሪካ ነኝ ያለሁት ግን አሜሪካ ለካ ብዙ ነው አሉ ካሊፎርኒያም ይባላል ሎስ አንጀለስም ይባላል እ ሚሽጋን ያለች መስሎ ሚሽጋን ለሚሽጋን ኦኬ ሚሽጋን አዎ ኦኬ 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 እሺ በጣም ጥሩ ሚሽጋን ቆይ ለካሊፎርኒያ ሩቅ ነው እኔ ከካሊፎርኒያ አንጻር ነው ማቀው አሜሪካ ያ ሩቅ ነው አዎ ኦኬ ቺካጎ ተገድ ከቺካጎ አካባቢ አዎ በጣም የሚገርም ነው እዚህ ገዳሙ ጋር በአካል መተሻል ነው ዋው ስለዚህ በረፍት ጊዜሽ ብትመጪ ደስ ይለኛል ብትባረኪ አዎ ለምን ነው ዘመናለ ታይጂ ታገለግያለሽ ቤተክርስቲያን አዎ ምን ነው ይችላል የት ቤተክርስቲያን ነው ታገለግዩ አ የት ቤተክርስቲያን ነው ምታገለግዩ ኪዳነ ሀመብራ ኪዳነ ስማም ታድለሽ እስኪ መዝሙር ዘምሪልን ማያ ታቲ እንኩሉ ከታቲ ኢያዋያ እዛ ተመረከት በጣም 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 ደስ ይላል ዝማሬ መላእክት ያሰማልን መንግስተ ሰማያት ያውሰልን አጂ ከመን
ጨምሪ እስቲ አንድ ልጨምር ነው ያልሽ? አዎ ጨምሪ። ኢትዮጵያ ሀገሬ ኢትዮጵያ ዝማሬ መላእክት ያሰማልን። በጣም ነው እናመሰግንሽ። ታዲያ ሰንበት ትምህርት ቤት ሳታቋርጪ ሂጂ እሺ? እንዳትቀሪ። ሰንበት ትምህርት ቤት አትቀሪ፣ ሁሉ ጊዜ ሳታቋርጪ የሄድሽ ተማሪ እሺ? እሺ። በጣም አመሰግናለሁ። በረከቱን አግኝተሻል። መቶ ብር በማዕዶት ስም እሺ። እኔ እናት ስጦታሽን እግዚአብሔር ተቀብሏል። እኔም ወድሻለሁ የኔ እናት። በጣም ነው የማመሰግነው። መልካም የተባረከ ቀን ይሁንልሽ። እኛም እግዚአብሔር ይስጥልን የኔ እናት። እኛም እንወድሻለን። ቻው። የተወደዳችሁ እስቲ እንግዲህ ድጋፋችሁን ደግሞ በስም እንጠራለን። የተወሰነ ስም መጥራት ብንችል ደስ ይለኛል። የመጨረሻሽ በሰላም አበቻ ለሊት ተመልሳ ትመጣለች። በነገራችን ላይ ወደ ምሽት አበባ ደሳለኝ ተመልሳ ትመጣለች። አሁን የሚመጣው እንግዳችንም እንደዚሁ ይኖራል። እዚህ ከተመጣ ሳይታደር አይኬድም። ክቡራትና ክቡራን፣ ለምን ሩቅ ስለሆነ መንገዱ ይሄ ውሎ ገባ የሚባል ነገር አይታሰብም። ስለዚህ ዛሬ ገዳማችን መድረካችን በእነዚህ ብርቅዬ የኢትዮጵያ ልጆች ድምቅ ብሎ ያመሻል ማለት ነው። በጎፈንድሚ ላለፉት አንድ ሰዓታት የተደረጉትን ድጋፎች እንጠራለን። ትንሽ ወደታች እሺ፣ አንድ ሰዓት ይሆናል ከጠራ ጠርተናል። በመሀል ዜል ነው ነው ዜል ጠርተናል። ዜል ነው አይደል የተጠራ? ይሄኛው በጣም አሪፍ። ከተስፍሽን ጀምር አማኑኤል ከሚለው ከዛ ወደ ላይ ነው የምንሄደው። አማኑኤል ገብረ ማርያም $100፣ ተሾመ ወርዶፋ $100፣ አናኒሞስ $200፣ ፍቃዱ ነስቡ $100፣ ሳሙኤል ወልደ ጻድቅ $100፣ አናሲማስ $20፣ ዮናስ አበበ $200፣ አናኒማስ $10፣ በእምነት ግሩም $100፣ ብሩክትነሽ በኩረ ጽዮን ሳሌም $50፣ አናኒመስ $400፣ ኤርሚያስ እንዳለ $100፣ ሳባ አግላቸው $500፣ አናኒመስ $500፣ አክሊሉ ዘለቀ $50፣ ምኒልክ እንዳለው $500፣ አበራ ፍሬሳ $100፣ ሩት አለማየው $100፣ ብዛየው ራት ረታ ብዛየው ረታ $100፣ ኪሩቤል ካሳ $100፣ አበበ ንጋቱ $100፣ አበበ ነው ብለ ነው አበበ ንጋቱ አንቺ ስፍ ቤተልሔም ተሾመ $100፣ ጃይን ኤን ሚሚ አክሊሉ $500፣ ምህረት ወልዳማኔል $400፣ ሄለን ተስፋ ጊዮርጊስ አለማየው ኃይለስ አለማየው አለማየው ሻሼ $100፣ ስዩም ሄሎ ጋረደው $100፣ ታሪኩ ሮቢ $100፣ እሺ ስልክ እንጠቀም። ሄሎ ጤና ይስጥልኝ። ተመስገን
ይመስገን ሄሎ ሼ እንደምን አለ ደና ነው ሆይ እግዚአብሔር ይመስገን ማልበል ቤቲ ባላለ ቤተልሔም ከሚኒሶታ ቤቲ ከሚኒሶታ እንዴት ነሽ እንደምን አለ እግዚአብሔር ይመስገን ደና ነው እግዚአብሔር ይባርክክ አሜን በጣም ደስ ብሎኛል እንኳን ደና መጣው ዳሜርካ በቸን ቴንክ ዩ በቀበላ ነው የምትመለሰው እግዚአብሔር ያውቃል እንግዲህ ሁሉም ስቴት ሰዎች ና ያሉኝ ነው 54 ስቴት 54 ቦታ ያው እንዴት እንደሚሆን ፈጣሪ ያውቃል እንኳን ኮንግራቹሌሽን ለት ስለወለድክ በጣም ደስ ብሎኛል አንተ በጣም ባለ ሁለት አይነክ ታስታውስ እንደሆነ ሁለት አይልን ጋር ከምባይ ነው የመጣው በፍጹም አያስፈልግም ችግር የለም ወደ ሐሳቡን ነው በወደ ሐሳቡማ በጣም ባንተ ምክንያት ሙዳይ ቻሪቲ ጋር መስራት ጀምሬያለሁና ኦኬ ትልቅ ብሪጅ ወንከኝ ለህይወት ትልቅ መንገድ ያስያስከኝ ነውና በጣም ነው ማመሰግነክ በዚህ አጋጣሚ አሁን ምታደርገው ደግሞ በቃ ለኔም ለልጆቻችንም የበረከት ቦታ ነውና በጣም ደስ የሚል ስራ ነው እኔ እግዚአብሔር ራሱ ይክፈልክ አሜን በስውር አንተ ከላይ ምርቃት አለብክና እግዚአብሔር ይጠብቅ አሜን በዚህ አጋጣሚ አርቲስት ተስፋዬ ሲማማ መስገንልኝ ሲረዳኝ ነበረ ዳላስ ለሙዳይ ቻሪቲ ኦኬ አርቲስቶቹንም እና በእናንተ ላይ ያለ ነው በሚዲያ ሰዎች እግዚአብሔር ይባርካችሁ እሺ ግን በጣም ባለ ሁለት አይነት ትልቅ ሰው ነክ አመሰግናለሁ በጣም ነው ማመሰግነው ምናልባት በዚህ ዙሪያ ለበረከት የምትሳተፊበት ነገር ካለ ብትነግሪ በዚህ ዙሪያ ኤኒ ታይም መሳተፍ ይችላል ዶኔት ያቅመን አረጋለሁ ሰዎችም አስተባብራለሁ በጣም በጣም አሪፍ ማለት ለብዙ ሰዎች ቢያንስ ሐሳቡን እንዲሰሙት መንገር ሐሳቡን መንገር ይሄ ቦታ አቴን ለኛ ማዳኛችን ነው ማውራት ልፈልቀው ባሁን ሰዓት በአሜሪካ ያው ልጅን ለቀናቸው ያው እሳት ላይ ነው የሚሄዱት ዛሬ ገቡ ተማሩ አይደለም አሁን ልጄ ምን ጋዋለ ነው የሚባለው ስለ ትምርቱ ማሰብ ከዛም ያለፈ ነገር ልጄ ምን ሆነብኝ ያለ የተጨነቀን ያለ ነው እናቶች የሁለት ልጆች እናት ነኝ እና በእግዚአብሔር ቤት መታነጻቸው ይሄ ቦታ ደግሞ እንደው በእውነቴ ነው ሱባኤ ገብተን እያለቀስን እግዚአብሔር ረድቶን እዛ ድረስ ኢትዮጵያ መምጣት እንኳን ባንችል በአሜሪካ ሀገር ውስጥ እዚህ በመኖሩ ትልቅ ተስፋችን ነው ግን ለኢትዮጵያን ብቻ አይደለም ለአሜሪካ ለዓለም ህዝብ መዳኛ ነው ማለት ነው በጣም ነው ማመሰግነው ቤቲ ከሚኒሶታ ምስክርነት ለሰለሰለ ምስተ ቤቲ ጎበዝናት ታርግዋለች የተግባር ሰውነት አሁን አንድ 10 ቀን አብረን ቆየነው ዳላስ በጣም በጣም ፀሐይ ሳይመክታት ለሙዳይ ቻሪቲ ብዙ ያረግሽልች ለዚህ ገዳም ቃል ከገባች እንደዚሁ እንደምታረግ ባለሙሉ ተስፋ ነኝ እግዚአብሔር ያክብርልን ቤቲ መልካም የሥራና የበረከት ጊዜ ይሁንልሽ ስጦታሽ ደርሶናል እና መሰግናለን አሜን እሺ የተወደዳችሁ በስልክ ቁጥራችን ምን ነው ተቋረጠ እንዴ ጣላታችን አረ ይታለታለ አያም ታፒ እንኩሉ ፍጥረት የተወደዳችሁ በጎፈንድሚና በባንክ ኦፍ አሜሪካ ድጋፍ እንደቀጠለ ነው ያው ለምሳ $30 ህይወት ስቲፋኖስ ተመስገን ጌጤ $100 ህይወት ስቲፋኖስ የምሳ ግብዣ $30 ከ39 በፊት ደቂቃ በፊት አስገብታለች አዎ ተመስገን 200 ተመስገን አልተነገረም ከታቻልና ተመስገን ጌቴ $100 ህይወት ስቲፋኖስ $30 ቀጥ ይገዛል አናኒሙስ $200 እሺ አይኒ ግርማ 250 አቤል ዊዝ ፍሬንድስ ኒውካስል ዮሐንስ ዊዝ ፍሬንድስ ኢን ኒውካስል $120 ሰጥተውናል ሀብታሙ አሰማህኝ $200 ዝናሽ ተክለ ሚካኤል $200 ሀብታሙ አሰማህኝ $200 ዝናሽ ተክለ ሚካኤል $200 ፋሲል ገብረ ጻዲቅ $100 ዘለለኝ ማለት ነው ብርሃኑ ደምሴ $100 አሌክስ አማረ $30 ስሜ አይጠቀስ $300 ስሜ አይጠቀስ አናኒሞስ $100 ተወረስ
ام بيانا 200 دولار اسكاله مريم 50 دولار سمي ايتكس 100 دولار اهونم انانيمس سمي ايتكس 1600 دولار 1600 دولار بمكفل بغدامو بصلوت كميتاسبو اسم كريستناچو كميترالاچو سويچ مالونوال سمي ايتكس يالو وندماچن بوست مسمر دبرو كريستنا سمو دي ستن مفلغال ايشي سلام بنتلر 125 دولار نصنت ولد ميكائيل 100 دولار طلاحون وولي اياله 500 دولار انانيمس 100 دولار انانيمس 100 دولار صحي مكريا 200 دولار انانيمس 100 دولار اماني ودلاي امانويل امباو 100 دولار تمنا منغشا 100 دولار አማኑኤል ጓደኛ ለጥቂ ታመለጥ ከል ተራሰ ጓደኛ መሰለኝ አማኑኤል አምባው የሳኑዜ ልጅ ተራው ሲትጋም ደስ አማኑኤል አምባው እሺ ጋፈንድሚ ቀደም ጋፈንድሚ እኔ ራሱ ያው እዚህ ከመጣው እንግሊዝኛ የትንሽ ተቀይረባቸዋለሁ ኢትዮጵያ ምን ሆነ ነው ያሉኝ ነው ፍሬንዶች በውስጥ መስመር እሺ ምን ሆነ ነው ምን በልተ ነው ያሉኝ ነው ጎ ፈንድ ሚ How much is it? 438 Bank of America and Zelle $2.09 which means 38 40 57 657 plus 80 7 13 አንድ አለ 7 737 all right ስንት ነው አሁን ዩቲዩባችን ጋይድ سبات هسرات تنين سبات سلاسة سبات بميلن كايرو سبات سلاسة سبات الشيء يتودداتشو بملو عالم يهن سرچت يمتكتاتلو عديس ودا سرچتو يتكالاتشو سووش كالاتشو الزيه بمتاواتشو يكينت وبسووش سبسو بارتيست عوار السالين بس احافي تونيت عبوايو تادسنا بتوانينا زغاج تسفايا سيما ከኮሜዲያን ሸቱ ጋር በመሆን እየተላለፈ ያለው መልእክት በካሊፎርኒያ የሚገኘውን በግለሰቦችና በተቋማት ብድር በተገዛ መሬት ላይ የተመሰረተውን ይህንን ገዳም ከእዳና ከብድር ነፃና አርግ የሚል ነው። መሳ ጋብዙን ብለናል፣ ማኪያቶ ጋብዙን ብለናል። ማኪያቶ መጋበዝ ይቻላል፣ መሳ መጋበዝ ይቻላል። እንደገና ደግሞ ገዳሙ ባዘጋጀው ፓኬጅ 1600 ብር ለሰጡ ሰዎች በገዳሙ የጸሎት ፕሮግራም ስመ ክርስትናቸው ይጠራል። 400 ሰዎች 3000 ዶላር ድረስ ዶኔት ካረጉ 400 መስራች አባላት በሚባለው ዝርዝር ውስጥ ይካተታሉ። በገዳሙ የፎቶዋቸው ካጭሬው ታሪካቸው ጋር ይቀመጣል። እንዲሁም በየጸሎቱ ስመ ክርስትናቸው ይጠራል። ሌላው 120 ቤተሰብ ይባላል። 120 ቤተሰብ 10000 ዶላር ለሚሰጡ 120 ሰዎች የገዳሙ የ120 ቤተሰብ ፕሮግራም አለ። በገዳሙ የመታሰቢያ ስፍራ ይዘጋጃል። በውስጡም ፎቶዋቸው ካጭሬው ታሪካቸው ጋር ይቀመጣል። በጸሎት ወቅትም ስመ ክርስትናቸው ይጠራል ይላል። ይሄንን ፓኬጅ ተጠቃሚ እንድትሆኑ በዚህ አማውንት ዶኔት ማድረግ ትችላላችሁ። እስካሁን ድረስ ገንዘባቸውን የሰጡትን ከልብና አመሰግናለን። ዛሬ ከሚያስፈልገን ብድሩን ለመክፈል ከሚያስፈልገው 5.3 ሚሊዮን ዶላር ውስጥ የመጀመሪያውን 1 ሚሊዮን እድለኛ ናችሁ። 1 ሚሊዮን የሚሞላቀን ነው የመጣችሁት። የመጀመሪያውን 1 ሚሊዮን ሞልተን እናድራለን የሚል ቅርን ያለን እህታችንን አበባ ደሳለኝን ትንሽ ረፍት አርጋ እንድትመጣ እንሸኛትና በሷ ቦታ ደግሞ ሳውንድ ቀይረን ሌላ እንግዳ አለን። ከኢትዮጵያ ከመጣ ገና 2 ሳምንቱ ነው። የአሜሪካን ዋሪ ነው ግን ተመልሶ ሄዶ እንደተስፋይ። ከኢትዮጵያ ከመጣ ገና 2 ሳምንቱ ነው። ቅንነት ባለበት የቅንነት ሐሳብ ይዞ በመቅረብ ይታወቃል። ምትይነን በይነና ሂጂ አበባዬ ምትይነን በይንገ እኔ ጀውን ነገር በይ መሳጋብሽ ወይ ማክያቱ ምናምን ያልመንዶተት እስቲ
ቆይል አለሻል ስለዚህ ቁርስ ይሁንልህ ይሻላል እግዚአብሔር ያክብርሽ ቴንክ ዩ ሶ ማች በቃ በጃ ታዘውና ስታይ አባይ እግዚአብሔር ያክብርልን በጣም ደስ ብሎናል ብዙ ሰው በመጣትሽ ደስተኛ ነው ቀድማ አይተሽዋል 2000 ምናምን ሰው ነው የመጣው አንቺን ተከትሎ እንደ በረከቱ ነው ምሽቱን አብረና መሻለን አረፍ በይና እግዚአብሔር ይስጥልን እሺ ነው የተወደዳችሁ እህታችን አበባን እንግዲህ ሳጠግባት ነው የሸኘኋት ምክንያቱም ናፍቀን ደሞ ምሽት ላይ በድጋሚ ከሷ ጋር ወይታና ረጋን ሰካራም ኮስታሌን ያቆም ነው ገና ብዙ ጨዋታዎች አሉ የካሪየሯን የሥራ ዘመኗን የፈተሽን እየተዝናና እየሳቀን እየተደሰትን ቆያለን እንግዲህ ሌላው ወደዚህ ገዳም በአካል የመጣው የበረከት ተሳታፊ ወንድማችን ማን ይመስላችኋል እስኪ ኮሜንት ላይ ገምቱ ተመልካቾቻችን ገምቱ በጣም ጎበዝ ናችሁ ግምት ትንሽ ሂንት ምናምን ብትሰጣችሁ ዝም ብሎ ይገምቱ ሂንት እንስጣቸው እሺ አንድ ፍንጭ አንተ ስጥ ኗሪነቱ አሁን በአትላንታ ነው በአትላንታ ነው አንድ ፍንጭ አንተ ጨምር ግልጥ ያለ እንዳይሆን ሚኒሊክ ስታይል ሚኒሊክ ስታይል በርካታ የቲያትር ባለሙያዎችን በመፈተንና በማውጣት ይታወቃል አዎ ሲሪዝ ድሩስም ካልተጠራ ብዙም ግልጽ አይሆን እሺ አንድ ፍንጭ ጨምር አበባ አባይ ቀይ ነው አላለም እሱማን ነው ሰውየው ፍልፍሉ ሞድለታክ ሰይፉ ፍጹም ሰለሞን ቦጋለ ቴዲ አፍሮ ሞድለታክ ሽን አሃ አ በጣም ጥሩ ተመልካቾቻችን እስኪ ገምቱ አሁን አሁን ገምቱ ገምቱ አሁን ማን ይመስላችኋል ፍጹም አስፋው በትክክል ተመልሷል ከበበው ገዳም ያለም አለ እንኳን ደህና መጣፍሲ ሰላም ነቆያችሁ ነው ተገናኝታችሁ አባይ ሁሉንም አግኝቻለሁ እሺ ከመጣ ከጀርባ ተገናኝታችሁ ነው እሺ እንኳን ደህና መጣ እንኳን ደህና ቆያችሁ ከኢትዮጵያ ከመጣ 2 ሳምንት እንደሆነ አጫውተኛል እንኳን ወደዚህ የበረከት ስፍራ እግዚአብሔር በአካል በህይወት በጤና አደረሰ አሜን አሜን ያው እንግዲህ እዚህ ቁጭ ብለንኛ በረከታችሁን ውሰዱ እያልን ነው የለመንን ሳይሆን ገንዘብ ስጡ እያልን ሳይሆን እግዚአብሔር የሚለምንም የሚለመንለትም አምላክ ስላልሆነ ነገር ግን የሚለመንና የሚሰጥ ጌታ ስለሆነ ኑና በረከታችሁን ውሰዱ ብለን ለእናንተ በስማችሁ የተጻፈውን በረከት እየወሰዳችሁ ነው እንኳን በረከት ምግብም ጉርሻም ስለሚደገም አንድ የወሰዱት ደግሞ እየደገሙ 2-3 ጊዜ እንኳን ደህና መጣ ፍጹም እስቲ ከመምጣት የመጀመሪያውን ስልክ እኔን ሳታስገባኝ ጨርስ እስኪ ሄሎ ሄሎ ጤና ይስጥልኝ እሸቱ የለም ትንሽ አውራ እስኪ እያያችሁት ከሆነ የለም ማንም በል ማንም በልናት እግዚአብሔር ይመስገን ማንም በል ራሺ ብናት እንዳን ይፈናሉ እሺ ማንንም ተጠብቁ መስፈር ብለው መሰለኝ እንግዲህ እሺ አሁን ላይቭ ናችሁ ላይቭ ገብታችኋል እኔ ያወራዋችሁ መገኘው ፍጹም ይባላል የሸቱ ታላቅ ወንድም ነው እሺ ድንቅ ልጆች ላይ እሺ አንድ ይጠብቅ እሺ ሄሎ ጤና ይስጥልን ሄሎ ገና ላይ አሁን ያወራሽ የነበረው ማን እንደሆነ ያው አላወቅሽው ማለት አልተዋወቃችሁ አቆለው ማን ነው እሺ እሺ አሁን እሸቱ ነው ልክ ነው አሁን ያስኩት እኔ ነኝ ማን ልበል
ራኬብ እና ዘዴና መስራ ራኬብ እና ዋው ኤልዳና 7 አመቷ ነው ራኬብስ ዘዴና መቴ እኮ ራኬብ 9 አመቷ ነው ትክክል ደና ናችሁ ከየት ነው ደናነና ከላንካስተ ተንዘኛ ነኝ። አረ ተው ያገሩን ስም እንኳን በትክክል በእንግሊዝኛ በሉ ተው ግን እንግራ አታጋቡ ተው። ከኔ ደወላችሁት በእንግሊዝኛ ንገሩኝ እስቲ ያገሩን ስም። ላንካስተር ተንዘኛ ልክ ኢትዮጵያ በለመድኩት እንግሊዝኛ አለችልኝ ማለት ነው። ላንካስተር ፔንሲልቬኒያ ነው አንተም ታውቀው። እሺ ፔንሲልቬኒያ። እሺ አሁን ደግሞ እናንተ በለመዳችሁት እንግሊዝኛ ጥሪው እስኪ። ከየት እንደደወላችሁት? ከየት እንደደወላችሁ ንገሪኝ እስኪ በተለመደው እንግሊዝኛ። ላንካስተር በጣም አሪፍ። ራኬብና ኤልዳና ራኬብ 9 አመቷ ነው ኤልዳና 7 ነች። እሺ ምንድነው የምታቀርቡልኝ ነገር አለ የተዘጋጃችሁት? መዝሙር ናይስ። እስቲ ዘምሩልን። ታማንተ የሃወረ እምሃለ ወስተሃይ በስማ በጣም የሚገርም መዝሙር ነው። በእናትሽ ደሞ ግዝ ነው በጣም ደስ ይላል። ስለ ዮሐንስ ነው እኛም ያለ ነው በቅዱስ ዮሐንስ እና በቅድስት አርሴማ ገዳም ነው። በጣም ደስ ይላል። እግዚአብሔር በጥበብ በጸጋ በደንብ ያሳድጋችሁ። ትልቅ በረከት አግኝታችኋል። መልካም ጊዜ። ሰላም ኑልን። እኛም ዶንኪ ቲቪ ላይ ደንግለጆችና የማ ያሬዘል ወጣለ። ቴንክ ዩ ሶ ማች እኔ እናት መልካም ቀን። ዋው ብዙ ወላጆች እንግዲህ ልጆቻቸውን አሜሪካ ላይ ወደ ቤተክርስቲያን አቅርበው ያሳደጉ እንደሆነ ይታወቃል። ፍጹም ወይ እሸቱ እንኳን ደህና መጣ። ፍጹም ሰጠ እሸቱ ነው ማለት ኮሜንቶች እያነበብኩ ነው። እሺ በገዛ ስቱዲዮ ልረከብህ ይመስላል። ደስ ይላል። እሺ ደክሞ ታልዘኑለት ይላል። ስለዚህ ከዚህ ሰዓት ጀምሮ እኔ ነኝ መድረኩን የምረከበው። ደስ ይለኛል በደስታ። እስካሁን ብዙ ጥያቄዎች እየጠየቀ ነው። እኔን ቀድሞ እንዳይጠይቅ እኔ እጠይቀዋለሁ። አይ ግድ ነው። ተጠይቀህ ነው የምትጀምረው። ተጠይቀህ ነው የምትጀምረው። እንዴ ምን ትላላችሁ? መሀል ይጠይቃል ባይሆን። አይ እንዴ ኧረ ተው እንዳታስበሉኝ። እሸቱ ቆይ በጥያቄ ልጀምር። እሺ ፍጼ ከድካሙ በፊት ግን እንትን ፕሊስ እሸቱ ብለው የጠየቁት ጥያቄ አለና የጸሎት ሰዓት በካሊፎርኒያ ሰዓት አቆጣጠር 5 ፒኤም ላይ ነው እና በኢስት ኮስት አቆጣጠር ደግሞ 8 ፒኤም ላይ ነው። ያ ማለት ከ30 ደቂቃ በኋላ ነው ማለት ነው። ትክክ እንግዲህ ተዘጋጁ ተዘጋጁ። ያየነው ነገር ደግሞ በምን እንደውል ነው የሚለው እዚህ አሜሪካ ነገር ምንምትገኙ 844-203-5826 ላይ ብትደውሉ አሊያም ደግሞ 251-913-610673 ላይ ብትደውሉ ታገኙናላችሁ። ፐርፌክት። ሁላችንም እዚህ ያሉ የኪነ ጥበብ ሰዎች ከመጀመሪያ ስራቸው ጀምሮ ያላቸውን የኪነ ጥበብ ጉዞ እያወራን ነው። ፍጼ እንግዲህ ከዚህ በፊት እኔ ቆየት ባለ ኢንተርቪው ማስተውሰው የባለቀለም ልሞች የሚባለውን ፊልም ለመስራት ብለ ጥሩ ደሞ ጥሩ ስራ ፋና የነበረህን የጋዜጠኝነት ሙያ አቋርጠህ ሁሉ እንደወጣ አስተውሳለሁ።
ስለዚህ ወደዛ የሚመለስ ጨዋታ ለመጫወት ነው ምን ፈልገው በጣም እንደው ከህዝብ ጋር አስተዋውቀኝ የምትለው ስራ የትኛው ነው ፍጼ ስልክ መጣ እሺ ሄሎ ጤና ይስጥልን ሄሎ አቤት ጤና ይስጥልን ማንም በል Oh, boy. Shetu. Are you Shetu? Yes, I'm Shetu. And then? Tana. Man, Lebel. Man, Hunter. Who are you? I'm Beta Mariam. Beta Mariam? Hello. Yes. Me, Dan, can you answer? But I'm Migar, Mr. Manial. What? Yeah. You've seen my father. Huh? You've seen my father. It's Aulacho. He was on the live. Yeah, Aulacho, legend. Yeah, Aulacho, legend. Bravo, bravo. Zino, are you Aulacho? Yeah, he was live last night. He was with us. Yeah, and my brother has called you, but I think he hung up too soon. Okay, okay. አማርኛ እንዴ ነው አትሞክርም? አው ትንሽ ይቻላል። ሞክሪ ጣፍጣል እኮ እናንተ አማርኛ በእናት ወተት ወተት ነው የሚለው በጾም ነው እንጂ። እሺ እሺ ሶ የት ከተማ ነው የምትኖሩት? ሎስ አንጀለስ ካሊፎርኒያ። እሺ ይሄ ነገር እንግሊዝኛ ነው አማርኛ ነው? ለሴም ነው። እሺ እድሜህ ስንት ነው? 8 ጎበዝ። እዚህ ገዳም መተታቃለህ? ትንሽ ገዳም መተሃል? have you seen the monastery? እ? አንድ ቀን አይተኸው? አንድ አው ምን አየህ? ትልቅ ሂል አለ? ዋየር ነው። ምንድን ነው? So there's this big hill and there's some wires smoking it. So me and some people went through the wires and we went up the hill. Oh. ባጥሩ ሾልካችሁ ወደ ተራራው ሄዳችሁ? Well, we weren't supposed to go up the hill. Yes. So around the monastery, like there was a giant tent where they did church things. Yeah. And then at night time, we were outside and me and my friends were playing. There was a lot of flies. So we grabbed sticks and we tried to hit the flies. Okay. amazing. Beta Mariam, Xavier Ibarke. So now, do you want to donate or do you want to say something? We've already donated on a Zelly. Yeah, 200. Yes, you have already donated. በረከትን ወስደሃል። በጣም ወደሃለሁ። አመሰግናለሁ። ኢትዮጵያ ስትመጣ ኢሜል አድርግልኝ እሺ? comedianshetu@gmail.com. Okay. Thank you so much. መልካም ቀን። Bye. Bye. I have another call online. በጣም ነው አፉ የሚጣፍጠዋ። Hello. ጤና ይስጥልኝ ማልበል። እግዚአብሔር ይመስገን አቶ ቴዎድሮስ ከአትላንታ። አዎ ደህና ነህ? በጣም ደስ ብሎኛል ድምጽህን ስለሰማሁ። አመሰግናለሁ በጣም የኔ ጌታ። በጣም እናመሰግናለን። በረከት ስላረከን ወሁነት በጣም ነው የተደሰትነው። ያው በረከቱን ዝም ብዬ በዜን ወስጃለሁኝ። እግዚአብሔር ይመስገን በእናትህ በጣም ደስ ይላል። ደምተን ስለተማው እንዳትጠየቀኝ ዘይተስ እንዳለ። አረ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔም በጣም አመሰግናለሁ። እግዚአብሔር ከነ ቤተሰብህ አሜን
በእውነቴ ነው ምልህ በጣም ነው እናመሰግን አሜን ከነቤተሰብህ ከነቤተሰብህ ቴንኪው አመሰግናለሁ ዘርማን ዘርህ ይባርክ እሺ አሜን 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 እግዚአብሔር ያክብርልህ በጣም ሁላችንንም ወደ በጎ ነገር እኮ ወሰድከን በአንድ ጊዜና በጣም እናመሰግናለሁ አመሰግናለሁ በጣም እግዚአብሔር ያክብርልኝ እንግዲህ በስራ ቦታም በቤተሰብም በጓደኛም ለሁሉም ሊንኩን ላኩ ሁሉም ይሄ በረከት እንዳያመልጠው አድርጉ እግዚአብሔር ያክብርልን ዛሬ 1 ሚሊዮን ገብተን አራረን በቃ እንደዛ ነው በቃ ምንም ችግር የለም በእውነት ቴንክ ዩ ሶ ማች አረ እንዴ በጣም ምንም አንሰማ ቴንክ ዩ ቴንክ ዩ አሜን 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 እንትን ቁጥሳል ላይ ነው ሼ ብራክ ያለ እንዴ በኋላ እንድከታተል አሁን ከ20 ደቂቃ በኋላ ጥሩ የጸሎት ፕሮግራም አለ ከዛ በኋላ ብዙ አባታችን ባሉበት በደንብ ሰፊ ስራ እንሰራለን በጣም ጥሩ እሺ በቃ ሁላችሁም ዘያላችሁን እግዚአብሔር ይባርካችሁ አሜን ደግሞአችኋል አላጥቅምህ እግዚአብሔር ይስጥህ ሰላም ያገናኛል አሜን እሺ የተወደዳችሁ እንግዲህ ለጸሎት ጓደኛ ቤተሰብ ዘመድ ካለ ደዋውሉ በተለይ ብዙዎቻችሁ በሜሴጅ ጭንቀት ላይ ነኝ ተልጄ ታማብኝ እንደዚህ አደጋ ገጥሞኝ ያላችሁ ሰዎች አላችሁ ያንን በማሰብ ነው ይሄን የጸሎት ስርዓት እንዲዘጋጅ ያደረግነው በያላችሁበት ለጭንቀታችሁ እግዚአብሔር አምላክ መፍትሄን ይሰጣችሁ የጸሎቱ አካል እንድትሆኑ ጋብዛችኋለን ወደ ጨዋታችን እንመጣለን ተመልሷል ይሄ ነው ነው አዎ ወደ ጨዋታችን ስንመጣ የመጀመሪያ ጥያቄ በጣም ፖፑላር የሆነው ፍጹምን ይዞት ወደ ህዝብ የወጣው ስራ የትኛው ነው ፍጹም እንዴት ሲያስራ ሊሰራ ቻለ በስክሪን የተሰራው ባለ ቀለም ልሞች ነው የመጀመር ከዛ በፊት ግን ሬዲዮ ፋና ጋዜጠኛውኝ ነው ብዙ ሰው የሚያውቀኝ አሁንም ድንገት የሆነ ቦታ ድምጼን ሲሰሙ የድሮ የሬዲዮ ፋና አድማጭ ሬዲዮ ነው ብለው የሚዞሩ አሉ ከመልኬ በላይ ድምጼን የሚያስታውሱ ብዙ ሰዎች አሉ ሬዲዮ ፋና ላይ እርሶ ቢሆኑ ምን ያደርጋሉ የቀጥታ የስልክ ውይይት ጌስት ዲጄ የሚባል እንደዚህ ታዋቂ ሰዎችን ጠርተን የምንጋብዝበት ፕሮግራም ነበረን ከዛ ውጪ የኪነ ጥበብ ፕሮግራሞች ኢንተርኔት መስኮት የሚባል እዛ ቤት ብዙ ነው የምንሰራው እንግዲህ በእነዚህ በተለይ በአራቱ ሌላም አለ አምስተኛ የኪነ ጥበብ ፕሮግራም እሱንም ሰራ ነበር ፋና አራት አመት አካባቢ ከኮሌጅ እንደወጣው የመጀመሪያ ስራዬ እሱ ነው አራት አመት ሰራው ከዛ ቀደም ተያነሳው ከአራት አመት በኋላ እዛ አራት አመት ስቆይ ጋዜጠኝነት ልምድ አገኘው ግን ስነ ጽሁፍ ተመረ ነው የወጣሁት ስነ ጽሁፍ የሚባል ስራ ግን ሰርቻለሁ ግጥም መጻፍ የድርሰት ስራ ምናምን አቆምኩ ማለት ነው በጋዜጠኝነቱ ምክንያት ከዛ አንድ ቀን ባህር ዳር ለስራ ሄጄ ስመለስ ጫካውን ዱሩን ሳይ አረ ትራይን ዱሩ እንዳለው ሰውዬ ዱሩን ያያየውኝ እየመጣው መንገድ ላይ ወሰንኩ በቃ ልክ እንደገባው ስራ ለቃለሁ አልኩኝ እንደ እብድ ነው ያሰብኩ ለምን ቁጭ ብዬ ፊልም መጻፍ አለብኝ የሆነ የፊልም ሀሳብ ይብላላ ነበር ውስጥ ግን ጊዜ አልነበረኝም በዛ ምክንያት ቅዳሜ ቀን ነው አስተውሳለሁ እየገባው ቅዳሜ ደግሞ ከሰዓት በኋላ ጀምሮ መስሪያ ቤቱ ዝግ ነው እንዴት ሰኞ ደርሶ መልቀቂያስ ካስገባ ሀሳቤን እንዳልቀይር ፈርቼ እኮ ኦኬ ከዛ እንዳልኩትም ቅዳሜ ገባው እሁድ አለፈ ሰኞ ስነቃ ሀሳብ አልቀየርኩ ምንም አላንገራገርኩም በጥዋት እንደገበው መልቀቅ ያስገበው ወጣው ቆይ ቅርታ ቁጭ ብዬ መጻፍ ተደረደረው በሚል ነበር እኔ በምን ተደረደራለሁ በደሞዝ አይደለም አረ እናቴ ቤት ነበርኩ እሱ እኮ ነው ትቤትም የጨመረልኝ እናቴ ጋር ነው እናት አባቴ ጋር ነኝ ያለሁት እሺ ቤት ኪራይ የለብኝም ቀለብ የለብኝም እሺ ያው ማገኘውን ደሞዝ ለትራንስፖርት ካልሆነ በስተቀር ሌላ ነገርም ልምድም የለኝም ሱሳሱስም ስለሌለብኝ በቃ ምንም አልፈራውም ኢኮኖሚካሊ ምንም አልሰጋውም ገባው አዎ ያጠራቀምኩትም ገንዘብ ስለነበረ አዎ አረ ገንዘብ ከየት መጥቶ ይጠራቀማል አራተው አዎ ግን ያው ስራውን ስትለቅ ያው የሚጠራቀማል ፕሮቪደንት ፈንድ የሚባል ተጠራቅሞ አንዴ ይሰጣል ከኛ ደሞዝ ይቆረጣል መስሪያ ቤቱም ግማሽ እኛን አርጎ ማች ያረግና ይሰጣል ሶ እሷንም ብር ተማምኛለሁ ፊልሙን ከጻፍኩ በዛች ብር መስራት ይችላል ብዬ ፊልሙ ብዙ ነው እንዴ ምን ያኔ እንግዲህ ስንት ነው አሩን ነው 40 ሺህ አካባቢ ምናምን ሊሆን ይችላል ግን ፊልም ይሰራ ነበር ያኔ 40 ሺህ ይሰራ ነበር
ከዛ ወጣው እንዳልኩት አንድ ወር ከመናም ተቀምጨ ፊልሙን ኦሬዲ ሳብላል ላይ ነበር ስለነበር ጽፌ ጫረ የተቀምጠ ቤቴን ማዘርጋ እናቴ እናቴ እያየሽ ሆነ ደና ነሽ እንዴት ነሽ በዚህ አጋጣሚ ደሞ ዞሬ መጥቻለሁ ወረቀት ይጻፈው ያኔ አዎ ወረቀት ላይ ጻፍኩኝ ያው ወደ ኮምፒውተር እህቴ ተጽፍልኛለች ወደ ኮምፒውተር ገለበጠችልኝ ትግስቱ ለምን አልኖረህም እንደዚህ አይነት ክር ሲታከል ወይ መጀመሪያ ጽፉል ጻፍና ሬዲ ሲሆን ስራውን አቆማለሁ ነው ግን መጀመሪያ ከማቆም ጀመረ አይ ምክንያት ሰጥቶናል እኮ ጊዜ በፍጹም ወይ በጣም በጣም የሚገርማችሁ ነገር ያኔ ስንሰራ 7 ቀን አለ አይደል 7ቱንም ቀን ሰራለን አንዳንዴ 5 ፕሮግራም ሊኖር ይችላል በሳምንት አንዳንዴ 7ም ሊኖር ይችላል ብዙ ነው እኔ አሁን ማክሰኞ ኢንተርኔት መስኮት የሚባል ሮብለት የሙዚቃ ምርጫ የሚባል ሐሙስ ምንድነው አርብ የሬዲዮ መጽሔት የሚባል ቅዳሜ ፕሮዳክሽን የሚሰሩ ናቸው የመዝናኛ ፕሮግራም እሁድ እንደዚሁ ሁሉም የሚሰሩ ናቸው ቅዳሜ ጧት ሶ 7 ፕሮግራም ልትሰራት ይችላል ጊዜም ይባል የለም ከዛኔ ደግሞ ጭራሽ ማስተር ሴል ለማር ብዬ ጭራሽ ትምርት ቤትም ገብቼ ነበር ሶ ግማሽ ቀን እዛ ፈጋለሁ ግማሽ ቀን ትምርት ቤት ሄዳለሁ ዩኒቨርሲቲ ለሊት ላይብረሪ ውስጥ እተኛለሁ እንደዛው ነው የተመረቅኩት ማስተር ሴንስሳ እንኳን ለጽሁፍ ስራ ምንድነው የሰራው ማስተር ሴን ማስተር ሴን ፎክሎርና ሊትሬቸር እሺ የመጀመሪያ ዲግሪ ሊትሬቸር ነው ስነ ጽሁፍ ነው ሶ በእነዚህ ሁለት ትምህርቶች ተመረቅኩኝ ግን በቃ ቁጭ ብዬ መጻፍ ነው የምፈልገው ብዬ ወጣ አለቀ እዛ ከዛ ጀመረ በቃ እንግዲህ እኮ ጀመር ነው ገና ጽሁፍ ስክሪፕቱ እሺ ተጻፈ እግዚአብሔር ይመስገን እጄ ላይ ነው ከዛ ግን በ40 ሺህ ብር እንዳቀድከው ፊልሙ እንዴት ነው ማለት ፊልሙ ተሰራ እግዚአብሔር ይመስገን አልወጣ እስታሁን አልወጣ አራተው በነገራችን ላይ ሀገር ያሰደደ ከሀገር ያሰደደ አንተ ወጣህ ሱሳታ ማለት ፊልሙ ሳይወጣ ነው ወጣው ማ ባክ ነው ቀረ መጨረሻ ላይ የብዙዎቻችን መጀመሪያ ፊልም ባይዘው ኪሳራ ነው ኪሳራ ተሰራ እና ምን እንደሆነ ማንንም የሚያውቀው ነገር የለም ፊልሙን ጽፌ እንደጨረስኩኝ ለእኔ ልምዱም ስለሌለኝ ታውቀዋለ ቴድሮስ ተስፋዬ ተወዳጁ ተዋናይ እና ዳይሬክተር ቴድሮስ ተስፋዬ ብሔራዊ ቲያትር ታውቀዋለ ተስፋዬ እሱ ነበር ዳይሬክት የሚያደርገው ለሱ ሰጠውት እሱ ዳይሬክት እንዲያደርግ እኔ ከዛ ወደ ስራ ገባው ስራ ተመልሼ ኤንጂኦስ ተቀጥሬ መስራት ጀመረ ተቀረጸ ፊልሙ ምን አለ ነዝናሽ ጌታቸው ብሌን ጌታቸው ራስ ቴድሮስ ተስፋዬ የሚሰሩበት ነው ትልልቅ ተዋን ያኔ ዝናሽ እንግዲህ ያኔ እነ ሰማይ ፈረስ ወጣው በጣም ዝነኛ ነች ቲያትር ቤት አገር ፍቅር በጣም ዝነኛ ተዋን አይነች ራሱ ቴዲ ብቻ ይወልክ ያቺ 40 ሺህ ብር ለነዚህ ትልቅ ተዋን ያን እንኳን መክፈል ትችል ነበር የሚገርም ነገር ግን ያው ፊልሙ ተሰራ ምን ሰራ የነበረው ጫካው ስለነበር በጄኔሬተር ነው የሚቀረጸው ከዛ ድምጹን ስቱዲዮስ ሊቀረጽ ማለት ሰው ሁለት ስራ ነው የነበረው ፊልሙ ይቀረጽና ድምጹን ለብቻ ስቱዲዮስ ይቀረጻል እንዳጋጣሚ ነዝናሽ ከሀገር ይወጡ ነበር እና እነሱ ሳይወጡ በጥድፊያ ድምጹ ተቀረጸ መጨረሻ ላይ ግን ያንን ድምጽ ሚክስ ማድረጉ ምናምን ጊዜ ፈጀ በዛ ማሐከል ስንሰንፍ እኔም ስሰንፍ ዳይሬክተሩም ሲሰንፍ በቃ ቀልጦ ቀረ ፊልሙ እዛ ነው መጨረሻ ላይ እኔ አደኩ ፊልሙ ሳይወጣ አደኩኝ ከዛ በኋላ ወሰንኩበት በቃ እኔም እንዲወጣ አልፈልግም አልኩ ተጣለ በቃ እንደዚህ ነው አንዳንድ በልጅነት ያንተም እንደዛው ነው መለስ ብለን ስናየው አዎ የኛ ፊልም 3 አመት ከዩኒቨርሲቲ ተማሪ ያለን ከዚህም ከዛም ብለን ተቀረጸ የመጀመሪያ ፊልም ከዛ 3 አመት ፈጀ ከኤዲቲንግ ሳይወጣ ከዛኛ በሙያ በእውቀት ምናምን ሌላ ፊልም ወጥቶ የሰው ማይንድ ካደገ በኋላ ማሱ አስጠላል በቃ ፊልሙ እንዴት ነው ለቢሲዲ 10 ሺህ ብር ሸጥ ነው ታቃ ነው ጀርሻል 9 ሺህ ብር ሆና አንተስ በልተበት 9ም ቢሆን ግን ኪስ ያርገባ በብድር ስለተሰራ ለአብደረኝ ሰው እየሰጠው እሺ ሶ ታዲያ ወደ ባለቀለም ህልሞች የነበረ ቆይ ሷጋ ካዲ እንዳለ ማለት ነው
ምን አይነት እንግዳን የመጣው ያለ ነው በውስጥ አዳየ ኦሬዲ ስላን ኮብቻል ኖሮ ቀደም ሲባቋር አቋርጣ አትፍራው እንዳፈራው ለምትፈሩት እኮ ነው ልጅ እንደዚህ ሚንጣጣባስ አይፈርተም አይደለም አክብረው አክብረው አይ ቆይ ችግር የለም ግን ብዙ ሰው አውቅም እሸቱ ኮሜዲያን እሸቱ ነኝ ነው የሚለው እሱ በኮሜዲ ስራዎቹ ነው የሚታወቀው ግን ፊልም ከዛ በፊት የሰራዋል ራሱም ይደብቃታል እንድትታይ ይፈልጋል ምንድነው ፊልሙ አለ አሁን ዩቲዩብ ላይ ይኖራል ፍቅር አያስቆርጅ የሚል ፊልም ነበር ፍቅር አያስቆርጅ ያኔ ጸጉሬ አፍሮ ነው ጥቁር አምፖል ነው የመስለው ጉንጄን ብሎ ፍቅር ይዞ ነው ፊልሙ ራሱ በቃ ምንድነው አልከረሱን ፍቅር አያስቆርጅ ኪሱ ስታል እንደ እንደዚህ ስትል ፈራው ታጣው ነው የመስለው አሁን ተገረ ፍቅር አያስቆርጅ ምን አውጥቼ ላሳይ ነው ይቀርሽ ሰነሽ እሺ እሱ ነበር የመጀመሪያ ስራ አይደለ ወደ ኪነ ጥበብ የመጣበት ምንድነው ተጠያቂ እኮ አንተ አይ ቆይ ይረፍ ስለተባለ እኮ ነው ከጥያቄ ምናሳርፈው ብዬ ከዛ ሊያስመለሰኝ ምንድን ነበር እዛ ላይ ያንተ ስራ እኔ ዳይሬክተርም ጻፊም ተዋናይም ከዛ ለምን ተውኩ መጻፍ እንግዲህ መጀመሪያ ስራ ፊልም መጻፍ ከነበረ ብዙ ፊልም ነው ሞክሬ ያለው ለመጻፍ ግን በቁም ነገር ይሄው ነው የጋራጁ ምናም ታሪክን ያዳመጥኩት አለ ድሪምስ ላይ ነው ከዛ በፊት ነው ፊልም የሰራው በኔ ዩኒቨርሲቲ ተማሪ ያለ ኦኬ አንድ ፊልም ተሞከረ እሱ ፌል አረገ ሁለተኛ ፊልም ቅድም ናታ ጌታቸው ገብቶ ነበር ላይ ሰራን እሱም አመት ዘግይቶ ነው የወጣው አመት ነው ሁለት አመት ዘገየ ኤዲቲንግ ላይ ዘገያል ኤዲቲንግ ከኔ ውጪ ስለሆነ ኤዲቲንግ የሚያርጉ ሰዎች በቃ ያዘገዩታል ብርም የለንም በጨበጣው ጊያ ነው ብር ከሌለ ማንንም ላይ አይፈልግም ይዘገያል ማን ኤዲቲንግ ሁለተኛው ፊልም እንደዛ ሆነ የሰዎች ፊልሞች ደግሞ ስክሪፕት አንድ አምስት ፊልም ሪዳይት አድርጌ እንደውም በአንድ ፊልም ቢያንስ 5000 ብር ይከፈለኝ ነበር የዛን ጊዜ ከዛ በኋላ ከፊልሙ አለም ወጣው በቃ ወጣው ማስተቂያ ድርጅት ተከተርኩ አሎናም ጋራጅ ገባው ምናምን ብዬ ወደ ኮሜዲ ሄድኩ ማለት አሁን እቅድ የለም የመስራት ወደ ፊልም የመመለስ ውይ ፊልም እኔ በጣም አንገሽግሾ መረር አድርጎኝ ስለወጣው ትራውማ ነው ያለብኝ ታውቃለህ እየለመንን ሰው ቤት በዝናብ ቃ ትራይፖድ ተሸክሜ ስሄድ ምናምን ነው ኢሜጅ በማታ በቃ በእግር አክተሮቹን በባጃጅ ሸኝተን እኛ በእግር ትራይፖድ ተሸክመን ስንሄድ እየቀጠቀጠ ደግሞ እንትን ሞክረናል ቅድም ከነገርኩ ፊልም እንዴት ገባ ምናምን ከሚለው ከተክሌ ደስታ በኋላ እዚህ ሀገር መተን እኔን አባየውም አንድ ስውር ጋላቢ የሚል ፊልም ሞከር እኔ ጻፍኩት አዘጋጀው አባየው በደንብ ተጫወተ ግራንድ ሌክ ቲያትር የሚባል ኦክላንድ ያለ ትልቅ ቲያትር ቤት የከፈት ነው በሬድ ካርፔት በጣም በሆነ ታሪክ ነበር በጣም ስኬታማ ናቸው መስራት አዎ ትልቅ ቲያትር ሲኖር ሳን ሆዜ ያሳየን አንዳንድ ከተማዎችም እዚህ ያሳየን በወቅቱ ጥሩ ነበር በኋላ ኢትዮጵያ ላኩት ኢትዮጵያ ሲሄድ አምባሳደር ገባ የተወሰኑ ቦታዎች ገባና ከወደ አሁኑ ከተወሰነ ጊዜ በኋላ ይሄን ያህል ኪሳራ አምጥቷል ተባለ ብሩ አይ ይውረዳል አሁን ሌላ እንደገና አንድ ፊልም ሞከርኩና ልክ አሁን እናንተን ኤክስፒሪየንስ ካዘጋጀው ከጨረስኩ በኋላ እንትኑ አለፈበት ጊዜው አዎ እኔ አስቤ የሰራሁት ያኔ በአንዳርጋቸው ጽጌ ላይ ነው በእስር ቤቱ ታሪክ ምናምን ከዛ በኋላ እዛ መልካም የነበሩ ሰዎች ምናምን አሁን ከተወጣ በኋላ ታሪኩ በሙሉ ተለዋወጠ ስለዚህ ይህን ማውጣት ማለት የከሸፈ ስራ እንደገና ማቅረብ ነው በሚል እስካሁን ገታ አድርጋለን ፊልም ነው ዶክመንተሪ ፊልም በደንብ ዶክመንተሪ ጥላሸት መስዬ እያየ ነው ያንተ አይገርም ከየት አገኘው ኦማይ ጋድ እኔ እኮ ያኔ እኔ ተናገርኩ ሰው አልሰማ ነኝ ተቆፍሬ የወጣው ነው መስሎኝ አልኩ እኔ ሰው አይሰማም ከሶስት ይህን ታዲያ እንዴት አድርጎ ነው በጣም በዚህ እኮ በፍቅር እንዴት አይቆረጃል እንዴ ፍቅር አያስቆረጅም አይ ለዚህ ማድረክም አይመጥንም ስለዚህ አጥፉልኝ እሺ ፊልም ነው ፊልም ነው ብቻ ያው ፊልምን ብዙ ሰው በድፍረት አሁን እኔ የፊልም ውቀት የለኝም አግኝታችሁኛ የተማርኩት ቲያትር ነው ግን እርግጠኛ ከኔ በላይ ስለ ፊልም የሚያቅሰው እንደሌለ እርግጠኛ ነበርኩ በወቅቱ ማለት ነው ይሄ ሲሰራ አቤት ሰው እንዴት እንደማሳምን ብር እንዲሰጡኝ ምናምን ፊልም በቃ ሆሊውድ እንደዚህ ነው የሚሰሩት እኛ ሀገር ፊልም የለም እላለሁ ተቻለ እኔ እንደዚህ እንዴት አድርጌ እንደምሰራው እያልኩኝ ከበሮ በሰው አንዱም እሱ ነው ሌላው አንድ ሰው አሁን የደረስንበት የሞከርነውን ያለን
ቦታ ላይ ለመدرس ዝም ብሎ ወዲያውን ሆነ አንተ ወዲያው ኮሜዲ እንደሰራ ወዲያውን እንት እንዳልክ ወይም በሰው በታወቅ በዚያች ይታወቅ ይመስላቸዋል ብዙ ውጣውረዶች ብዙ መልፋት በኪነ ጥበብ ዓለም ውስጥ የህይወት ልምድ የሚካበትበት ከተለከፍንበት ወይም ከተያዝንበት ወይም ግዜር ከሰጠን ቀን ጀምሮ እስከ ለተሞታችን ምን ሰራው ስራ ስለሆነ ብዙ ኤክስፒሪየንስ አሳልፈን ነው እዚህ ቦታ የሚደረሰው ለማለት ነው ወጣቶቹ ከዚህ ተምረው በአንድ ጊዜ በአንድ ስራ ሳይሆን ብዙ ነገሮችን ወድቀን ተነስተን ለክርስቶስ ወድቆ አይደለም ሳጥናይ ለኔ ጣሉ እና ልክ ወድቀን እየተነሳን ዋናው መነሳቱ ላይ ነው ለማለት ነው ወደ ቀድሞ ጥያቄ ወደ መልስ ስለዚህ ወደ ካልተሳካው ፊልም ቀጥሎ ሌላ ያልተሳካው ፊልም አለ የለም ቀጣዩ ነው የተሳካው ቀጣው ካንድ አንድ ነው የተሳካው የሚገርም ነው ያኛው የጨረቃ ጉዞ ይል ነበር የፊልሙ ራስ እና በቃ ያለንን ነገር ሁሉ ነው ያወጣንበት የነበረው ያልወጣው ፊልም ማለት ከዛ የሚያስቅ ነገር አንድ ነገር እናቴ አንድ ቀን ቆጫን ብታይ ወጣም ስንታመት ምን ሆነ ያ ነገር ትላለች በቃ መምሌ ልጅነት ገንዘቤን በሙሉ የጨረስኩበትና ምንም 10 ብር እስኪቀረን ድረስ የሰራ ነው ከዛ አንድ ቀን ቆጫ አረገችና አልወጣማ ለምን ወይ ራሱን ቀይሩት አለች ለምን ሰ የጨረቃ ጉዞ ነው ሩቅ ነው አይደረስበትም የተሻለ ካርድ ያለ ብላሽ ማተተች ከዛ ነው እንግዲህ ቀጥታ ባለቀለም ልሞች የተባለው ፊልም የተሰራ ባለቀለም ልሞች ስታንዳርዱ ከፍ ያለ ነው እንዴት እዛ ላይ ልደርስ ቻለ ስታንዳርዱ ከፍ ያለ አልነበረም አሁን አንተ ቀደም ራስን ፊልም ለምን ፈረንጅ አሳትፋል አዎ እንዴ ቀረጻው ጥሩ ነበር በወቅቱ ለከ ነው ስክሪፕቱ ጥሩ ነበር ከፍ ያለ ነው ኦፍኮርስ እንዴት እዛ ደረጃ ሊደረስ ተቻለ ነው እሺ የመጀመሪያውን በዛ ደረጃ ነው የመጀመሪያው እንደውም ሳይበልጥ ቀራ እንዳልኩ እኮ በጣም ትልልቅ ተዋንያን የተሳተፉበት ነው እነዚህናሽ ጌታቸው ብሊን ጌታቸው ራሱ ቴድሮስ ተስፋዬ የነበሩበት ፊልም ነው ሁለተኛው ላይ እንደውም ነጻነት ወርቅነ ነጺ ጓደኛዬ ነው ነጻነትም ከዛ በፊት ምንም የሰራው ራ አይደለም በርግጥ ፍሬሽማን ቲያትር ወጥቶ ነበር ማስተውሰው ሌላም ስራ አለ ሶ ከሱ ጋራ ተመካከርን አብረን ልንሰራው አወራን ከሱ ውጪ ህይወት ያበበነች በቃ ዝነኛ የነበረችው በወቅቱ ስም ያላት ህይወት ያበበነች ህይወቴ ደግሞ ለኔ ጓደኛዬ ነች በጣም ይቀርብ ጓደኛዬ ስለነበረች በቃ ሌሎቻችን ማንንም ነን እኔ ጭራሽ እንደውም ኪነ ጥበብ ውስጥ ካሬዮ ጋዜጠኝነት ውጪ አልነበርኩበትም ድንገት ነው የመጣው ስለዚህ የቻልነውን ሞከርን ግን ስኬታማው ነው እንኳን ታዲያ ወደ ደቂቃ ውስጥ እንግዲህ ይሄንን ስፍራ ለጸሎት አዘጋጅተን ብዙ አባታችን ወደዚህ መጥተው በጋራ ጸሎት እንድናደርግ እንጋብዛችኋለን። በዚህ የጸሎት መርሃ ግብር ለኛ ብቻ ሳይሆን ለኢትዮጵያ ለዓለም ለተጨነቁት ላዘኑት ሁሉ እግዚአብሔር ወለት እንዲያወርድ እንደምናለን። ከጸሎት መርሃ ግብሩ በኋላ ከብዙ አባታችን ጋር በዚህው ስፍራ ቡራኬ የተቀበላችሁ ሰፋ ያለ $1 ሚሊዮን የመግባት ፈንድሬዚንግ ይኖረናል። ኦልሞስት 1 ሚሊዮን ተሳክቷል ብለን አምነናል እኛ በቁጥር ደረጃ እዚህ ጋር በኋላ እናያለን። ስለዚህ ስልክታችንን አንድ ጊዜ ድምጽ አጥፍተን ማስተካከል እንጀምር። ድምጽ እናጥፋ ነው ነውሉ
سيه وكلن تايه بتمرت مسكال بسماب وولد ومنفس قدوس احدو املاك بقدست سلاسي انزامن ويت مهاصن اكيد كشيطان بقد مزاتي مي قدس بيت كريستيان انت ايتي سمي مريم صيول العالم عالم ناكوتك اجيو نسيباك نبارك كجيون تامنك نسلك كجيون استبقواك نغني لك كجيون تقني لسمك قدوس نسغر لك او زلك يسغر كل برك ولك يتقني كل لسان انت وئتو املاك مالك ويغزي اغايس تو نغس نغس املاك انت لكل زسغا ولكل زنر صونس يواك بكم مهارن قدوس ولك انزيب انت موسى صوبت سيليو ከመዝ በሉ ቅዱስ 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 ተብለህ የምትመሰገን የሰራዊት ጌታ የክብር ባለቤት አልፋና ኦሜጋ ኢየሱስ ክርስቶስ ሆይ ምረትህ ቸርነትህ ይቅርታህ ስለበዛልን በዚህ ምድር ላይ በህይወት ስጋ እስካሁን ሰዓት ድረስ እንንቀሳቀሳለን በቸርነትህ ስለጎበኘህን እናመሰግናለን እንደ በደላችንም ስላልፈረድክብን ያንተ ምረት ያንተ ይቅርታ ያንተ ቸርነት ጥላ ስለሆነን ከዚህ ዓለም ጥፋትም ስለሰወረን እናመሰግናለን ስላደረክልን ስለምታደርግልን መልካም ነገር ሁሉ አሁንም እናመሰግናለን ቅዱስ አምላካችን እግዚአብሔር ሆይ በአገልጋይ በወልደ ገብርኤል የተጀመረው ይህ መንፈሳዊ ፕሮግራም የተሳካ እንዲሆን የቅድስት ቤተክርስቲያናችን የገዳማችን አገልግሎት የተስፋፋ እንዲሆን ምእመናን የሚጽናኑበት አንተ የምትከብርበት ህሙማን የሚፈወሱበት መንፈሳዊ አገልግሎት የሚስፋፋበት ይሆን ዘንድ ፈቃድ ይሁንልን በጸሎት እንድናስባቸው መልካም ሥራ በመስራት ይህንን ገዳም ያገለግሉ ወልደ ገብርኤልን ኃይለ ኢየሱስን አመተ ጻድቅን ወለተ ሰንበትን ወለተ ጊዮርጊስን ወለተ ወልድን መራተ ድንግልን ወለተ አብን ኃይለ ዮሐንስን ወለተ ጻድቅን ዘመደ ማርያምን ወለተ ህይወትን መንበረ ስላሴን ኃይለ ሚካኤልን ወለተ ስላሴን ተክለ አረጋዊን አማ ኢየሱስን ወለተ ጊዮርጊስን ወለተ ጽዮንን በመረተና በቸርነት አስብልን ፕሮግራማችንንም በሰላም አስጀምረ በሰላም አስፈጽመን አቡነ ዘበሰማያት ቀደስ መንግስተ ትምጣ ፈቃድ በሰማይ እንደሆነ እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ለዛሬ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስቴ አንተ ናትና ኃይል ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለም አሜን ሰላም ለኪን ዘንሰግን ብለኪ ማርያም ምነን አስተበቀዋኪ ማርያናዊ ተማይጸነብኪ በእንታና ምቾ ያቄማውኪ ማይበረንዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ ነፍሴ ለእግዚአብሔር ታሰይ መንፈሴ በአምላኪው መዳን የስመረ የህማማል አመቱን አሁ እምዜሰ ያስተበጽኒ ኩሉ ትውልድስ መገብረሊት ኃይላብያ ተው ቅዱስም ወሳሉኒ ለተወልደ ተወልደ ለይለ ይፈሩ ወገብራ ኃይለ መዝራይ ተወዘሮ ሙለይለ ያብሊና ልቦ ሞነሰቶ ሙላ አየላን መናብርቶ ሙሃይ ወሙለ ተታን ዋስገ ወንበረከቱ ለሩባን
وفن ومراقوم لولا نتوك فول إسرائيل كريو تذكر سالو زي بلو ملابوين الابراهام والزروس كالعالم باركني وكدسني ومزقب بركات وكما باركي وليفرين فقري كيكزتي فتهني وانسهني ما يسرو لسيطان ومولا مدن ولتبران وداسي عليك زيتنا مريم نقول ولا لتاملاك بيتنا ببيلة تسلس فكا بيتنا ببيلة تسلس فكا ديك زولا دام ونطقزالا وزاتك نمرسالي لنا كدست وتوكي زورا دهابي كيو دورنا ويفتس النام افكاري تسوا من اكي زنراتين فسوما سغان ويزا كمان بمن فسط واملاكا لكونا فسوما سوا كما يعده نو إسرائيات يعطول عدام سالي لنا كدس وبسادو سورة فنو قبريل ملاك ما بك جابير عباتي اقرزا قليلان تثماني تاورين قلن تتفرت لبس إذا سموي سوزين بيت ريت وسمع لي تلين بالماريان بوا ملاكا بيا ويبلا تفسي فسي توم اللي تسقا قجابير نسليك ورق تانتي ما نصوري عرين قصد مقالوا اللي تتوفونو كمزمو انقام ما يتامو يولا ملاك تفري ماريان سورة كوكي موقسة بها بك جابير ناو تسهنسي وتولدي ولدو وتسميهيو سمو يسوس وطابيو يسمي ولدك جابير لول وناو السابت ان انت ماز مالكي تيني سانسة وركبت ولد بلقاتيا ورساتيا وناو سعد الزمتور اللي انت بلقوا مكان اسمالو ونقرز يسانو لك جابير تبيلو ماريام لملاك نيامتو لك جابير كل نيامتو يكونني بكمت بلني صلو تعالى ماريام وسيلتها لاغريتنا ايتيوبيا يكبا ما تولدا صلو تعالى ماريام وسيلتها لقدامنا هو تسمى يكبا ما تولدا صلوتها لمريم وسلتها لمدر أمريكا يكبا ما تولدا صلوتها لمريم وسلتها لرسالي كان باباسات أبا ما تياس يكبا ما تولدا صلوتها لمريم وسلتها لولد جورجيس لأهل إيسوس عمل عمت صادق ولدت سنبت ولدت جورجيس ولدت ولد مرات دنقل ولدت أب هيل إيسوس ولدت صادق زمد مريم ولدت يوت من ورس اللاسي هايل ميكايل ولدت سلاسي تكلا عرقاوي أما إيسوس ولدت جورجيس ولدت سيوان قبر مدن فكرتا قبريل يكبو مما تولدا صلوتا لمريم وسيلتا لا قبرتا ولا يماتا يكون النوالتا علوو زي أبي من نيكي وعلوو زي كبر من نيكي كدوس والدكي كدسن ووروك والدكي باركن لن لا قبرتك ولا يماتك العالم عالم قدس تقدس عندنجل مريم كالجيش كودا جيش عالمي فتارياتشن عملاكاتشن بقدس تقدس عندنجل مريم عمالا جنت بقدس عن ملايك ترادينت بنبيات بواريات بساركان بسمايتات بمتمك ملوكوت قدس يوانسنا قدس تارسيما صلو تاتشنن ودتا قبللن عقل قلو تاتشنن باركلن بتليب يي منفساوي عقل قلو تباقل غيه بولد قبريل يتجمرو منفساوي عقل قلو ت أنت يمت كبربت لجوتش يمسن عن مبت وطايا يسر رازن دسلونا يين ناقل قلوت أنت نتبارك نو بزي وطالا يميقل قلوتنم بوقت بجزي بقلبت بل يولي يسط وطايا ميقل قلوتن أنت باركاتشو ككفونا قرولو طبقاتشو لزي منفساوي قدام قلو قنزباتشو نيابركتو بل يولي يوسط وطام مانتن يا كبرو بيال لبت بركت هفزال لاتشو سلام هفزال لاتشو پروغرام اچنن بسلام انداس جمبرك بسلام اندتاس فتصمم قريو انجزي بركت اندتادر قلن فقادهن اندسن الباس تماركن صلوتن طيق قلن ابات اچنو سمي قدس منقست تمتا فقاده بسماين دونش يوم ببرتو يلت انجر اچنن ستال لجاري በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ይበልሽ ሎል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለም አሜን። ኦ ለጸሎት
لكل ك يسوس كرستوس عملاك نزلت في الأمور ديك كبر سانو لواريات كنوس وانس ما بزوان نبيا تصار كان تطوير أي وان تمزت ره ويره وفتح ويسم وان تمزت سم ويسم ولكم السب صوات هاين تكم اللوري وايزاني كم اللوري سما وكما ومولانا نرسين ندلوان نسمع ونقبر قال وانجلك كردوس بسالوتهم لكردوسان Yeah.
ወንጌል ምዕራፍ 18 ከቁጥር 1 እስከ 10 የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊ ሉቃስ እንደዘገበልን ነው። ወይ ቢሎሙ በመሳሌ ከመዘልፈ ይጸልዩ ወይ ታከዩ ዘወትር እንዲጸልዩ እንዳይሰለቹም በመሳሌ አስተማራቸው እንዲህም አላቸው። በአንዲት ሀገር እግዚአብሔርን የማይፈራ ሰውን የማያፈራ አንድ መኮንን ነበር። በዚያችም ሀገር አንዲት ባልቴት ነበረች። ዕለት ዕለትም ወደ እርሱ እየመጣች ከባላ ጋር የፈረድልኝ ትለው ነበር። እንቢ ብሎ አዘገያት። ከዚህ በኋላ በልቡ አስቦ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ ሴት እንዳትዘበዝብብኝ ዘወትርም እየመጣች እንዳታታክተኝ ፈርድላታለሁ። ጌታችንም እንዲህ አላቸው፣ አመፀኛው መኮንን ያለውን ስሙ። እንግዲህ እግዚአብሔር
በማልተም በሌሊትም ወደ እርሱ ለሚጮሁ ለወዳጆቹ አይፈርድምን ወይስ ቸል ይላቸዋልን? ፈጥኖ እንደሚፈርድላቸው በእውነት ነግራቸዋለሁ። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ ሃይማኖትን ያገኝ ይሆን እንጃ። ሰማይና ኮሪትና ከነቢያት አንዲት ቃል ከመትወድቅ ሰማይና ምድር ቢያልፍ ይቀላል አለ ጌታ ለደቀ መዛሙርቱ። ቅዱስ ሳያል ቅዱስ ያው ዘይመው ዘተጠምቀ በዮርዳኖ ወተሰቀለ ሊወይ መስቀል ተሳለ ንግዮ ቅዱስ እግዚአብሔር ቅዱስ ሳያል ቅዱስ ያው ዘይመው ዘተንሳም ታ ተሳለ ስከረ አገረ ሰባቱ ተሰማያት ሆነ በረበ የማናቡ ዳግመ ይመጽበ ሰባት ይኮነነ ያዋ ነው ሙታን ተሳለ ንግዮ ሰባት ላ ሰባት ሎን ሰባት ለመንፈስ ቅዱስ ዘልፈኒ ወላለም አለም አሜን አሜን ለይኩን ለይኩን ቅዱስ ሰሎ ጻርካኑ ማይደረሉ ጸዋል ወለለበ ጽድቅ ጸው ሰማይ ለመበለት ከዳኒ ወባላይ ለጓለማውታ ዘይውም መራሮታ ለቤተ ክርስቲያን ዘተከላላት ምራፈ ሰባት ኃይማኖት ጉባኤ መንፈስ አብ ተጸጋው ኃይል ለከንዘን ወድ ሶይና አርፍ ለዙሩፍ አልባቢነ አስተማስ ሰላም ሳለ መንግስት ከቦቱ በእንት ያከው በእንተ ፍቅሮ ልከ እግዚአብሔር ኢየሱስ ዘወቱ ለከ ሰባት አምላካችን እግዚአብሔር ሆይ በምሕረት ማረን
በይቅርታ ይቅርበል አሜን በቸርነትህም ጠብቀ አሜን በሀገራችን በኢትዮጵያና በኦርቶዶክሳዊት ተዋህዶ ቅዱስ ቤተክርስቲያናችን ላይ የመጣውን የፈተና ዘመን አንተ በመረት አሳልፍልን አሜን በዚህ ሰዓት በረሃብ በጥም በእስር ቤት በስደት በሆስፒታል በልዩ ልዩ መከራና ፈተና ውስጥ ያሉ ወገኖቻችንን አንተ አስብልን። ቅዱስ አምላካችን እግዚአብሔር ሆይ በአገልጋይ በወልደ ገብርኤል የተጀመረውን ይህን መንፈሳዊ አገልግሎት አንተ የምትከብርበት ልጆች የሚባረኩበት ለሁሉም የበረከት ምንጭ እንድታደርግልን ፈቃድ ይሁንልን። ለዚህ መንፈሳዊ ገዳም የጊዜ በጊዜ በእውቀት በጉልበት በገንዘብ ያገለግሉትን ሁሉ አንተ በበረከት ባርክልን። ሰላምን ማብዛላቸው ከክፉ ነገር ሁሉ ጠብቃቸው። ይህንን ፕሮግራም በሰላም እንዳስጀምርክ በሰላም አስፈጽመ። በመልካም ስራ በመስራት ይህን ገዳም ያገለግሉ የሚያገለግሉ ልጆችን ወልደ ገብርኤልን ኃይለ ኢየሱስን አመተ ጻድቅን ወለተ ሰንበትን ወለተ ጊዮርጊስን ወለተ ወልድን መራተ ድንግልን ወለተ አብን ኃይለ ዮሐንስን ወለተ ጻድቅን ዘመደ ማርያምን ወለተ ሕይወትን መንበረ ሥላሴን ኃይለ ሚካኤልን ወለተ ሥላሴን ተክለ አረጋዬን አማሃ ኢየሱስን ወለተ ጊዮርጊስን ወለተ ጽዮንን ገብረ መድንንና ፍቅርተ ገብርኤልን በቸርነት ተጠብቅልን። የልባቸውን መሻት ፈጽምልን። በሰላም እንደዋል ቀሪውን ጊዜ በረከት እንድታደርግልን በጸሎት እንዲስንል ፈቃድን እንጠይቃለን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ ትሆን እንዲሁም በምድር ትሁን። እለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ኩኑ ፍትዋነ ወንጽዋነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት ወንጽዋነ ማጢአት እግዚኦ ማረነ ክርስቶስን በላ አስራ ሁለት በእንተ እግዝእትነ ማርያም ማረነ ክርስቶስን በላ አስራ ሁለት ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከጌታዬ ኢየሱስ ክርስቶስ ሆይ በእውቀት ያለ እውቀት በስተት በድፍረት በስውርና በግልጥ የሰራነውን በደልና ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ዲያቆናት መዘምራንና መዘምራት ምእመናንና ምእመናት ኦርቶዶክሳውያን እና ኦርቶዶክሳዊ በእያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ መንፈሳዊ አገልግሎት
كهوت السماي متمكملو كهوت قدوس يوحنس وقدوس تارسيما يي منفساوي اغلغلوت كهوت السماي متمكملو كهوت قدوس يوحنس وقدوس تارسيما ايثيوبيا اورثودوكس توحدو عندنت غدام بكاليفورنيا يميتلالف نو يزيخ منفساوي اغلغلوتنا يصلوت بروغرام منشاو بوندماچين بلجاچين ود بهونهو يبيتا كريستياننق يزمنو حواريانا اغلغاي ولد جبريل ويم كوميديان شتو اماكاينت ينن تالاقنا غزوف بوتا يغدام بوتا لمغزات بادرغنو طرت بتدرغوم طرت يمجمرياون سرا بمسرات يزي غدام علاما اندسكا اندساكا بمادرغ بهدارور بتدرغو بدونكيتو يغنزم ماسباسبيا بروغرامنا بليلوچم بروغراموچ يتغنيون غنزبنا ببدر انديوم كغلسوچنا كدرجيتوچ تبدرن يغدام تغستو አገልግሎት መስጠት ከጀመረ እነሆ ዛሬ 3 ወራትን አስቆጥሯል። የግዢ ፕሮሰስ የተፈጸመው ጥር 19 ቀን 2015 ዓመተ ምህረት ሲሆን ቅዳሴ ቤቱ ተባርኮ አገልግሎት መስጠት የጀመረው ከሚያዚያ 14 2015 ዓመተ ምህረት ጀምሮ ነው። በዚህ ገዳም መንፈሳዊ አገልግሎት እየተሰጠ ይገኛል። አንደኛው በዚህ ሰዓት ልጆቻችንን በስነ ምግባር ለማነጽ በመንፈሳዊ ዕውቀት የበሰሉ እንዲሆኑ ነገ ሀገረንና ቤተክርስቲያንን እንዲረከቡ ለማድረግ የሰመር ክላስ ይሰጣል። ሰመር ካምፕ የሚባለው በዚህ ሀገር እንዲሁም ደግሞ በአብነት ትምህርት ቤት የሚሰጡ በሀገራችን በቆሎ ትምህርት ቤት የሚሰጡ ትምህርቶችንም በዚህ ገዳም እንዲሰጡ ተጀምረዋል። ሌላው የጸበል አገልግሎት እየተሰጠ ይገኛል። የቅዳሴው ፕሮግራምም በባላትና በየሳምንቱ ሁዱድ አገልግሎቱ እየተከናወነ ይገኛል። ኢትዮጵያውያንና ኢትዮጵያውያት እንዲሁም ኤርትራውያንና ኤርትራውያት በዚህ ቦታ ላይ መጣችሁ የበረከቱ ተሳታፊ እንድትሆኑ አገልግሎቱን እንድታገኙ ንስሐ እንድትገቡ ጸበል እንድትጠመቁ በሱባኤ ከእግዚአብሔር ጋር ንሆ ጥያቄያችሁን ወደ እግዚአብሔር እንድታቀርቡና ከእግዚአብሔር ጋር እንድትነጋገሩ በዚህው ይህንን መንፈሳዊ መልእክት እናስተላልፋለን። በወንድማችን በወልደ ገብርኤል ወይም ኮሜዲያን ሸቱ የተያዘው ይህ 11 ቀናት ፕሮግራም ገዳማችን ሲገዛ የተበደርነውን ብድር 5.3 ሚሊዮን ዶላር ከግለሰቦች ያለ ወለድ የተበደርነውንና ከድርጅት በከፍተኛ ወለድ የተበደርነውን በአስቸኳይ መልሰን በዚህ ገዳም ላይ ልዩ ልዩ ተቋማትን ገንብተን አገልግሎትን ለማስፋት ስለሆነ ሁላችሁም ይህ ፕሮግራም ከተጀመረ ነው ዛሬ 4ኛ ቀኑን ይዟል። ስለዚህ እስካሁን ድረስ ላደረጋችሁት ከትንሽ እስከ ጥልቅ ስጦታ ከልብ እናመሰግናለን። አሁንም እንዲሁ ለበረከቱ ተሳታፊ እንድትሆኑ በቻላችሁት መጠን አሻራችሁን እዚህ ቦታ ላይ እንድታስቀምጡ የሁላችሁም ቦታ ስለሆነ በረከቱን ሁላችሁም እንድትወስዱ በረከታችሁን ውሰዱ የሚል ነው በዚህ ፕሮግራም የተዘጋጀው መነሻ ቃልና በረከቱ ለራሳችሁ ነው ስጦ ይሰጣችኋል ስለሆነ ቃሉ በእግዚአብሔር ቃል መሰረት እግዚአብሔር በቃሉ ታማኝ ነውና በትንሹ ሰጥተን በብዙ እንቀበላለንና ይገዳም ለልጆቻችን የምናስተላልፈው የሀገራችንን ታላቅነት የምንገልጽበት የትውልድን እንቆቅልሽ የምንፈታበት በዚህ በሃውጭ ዓለም ያለውን በልጆቻችን ላይ ያለውን ችግር እስካሁን ድረስ ያላየናቸው ብዙ ችግሮች አሉ። እነዚያን ችግሮች በቅርበት ተከታትለን በመግባር በሃይማኖት በባህልና በታሪክ የታነጹ ልጆችን
لما فرات يقدام تالاك سراي سرال بلننا من عالننا لذي ملكام سراه اللات شم تساتها فين دتونو ترياد شنن الناس تلال فعلن يه منفساوي پروغرام بدون كيوتو يتلال فعلون متكتات تلو بعلم زوريا يالات شو هلات شونم يتوبيا وياننا يتوبيا ويات انديوم يرترا وياننا يرترا ويات كلبنا مسجنات شو عالن اسكما چرشاو درس اندتكتات تلو انديوم ملكتات شنن الناس تلال فعلن بركاته الله موسد يهلات شو مجندي زرقا الناس عالسوالن كاري جزيات شنن اجزيابيري بار كلن በያላችሁበት እግዚአብሔር ይባርካችሁ ሰላም እግዚአብሔር ከሁላችን ጋር ይሁን አስፈልጋለሁ ነው ያው እሺ አንዴ እንደባረኩ ጊዜ ካለውት ጊዜ ካለውት ኮሜዲያን ሸቶ ጊዜ ሲያገኝ እኔ ካጣው በጣም ስንት ነገር እሺ እሺ ካጣቀመጣ የተወለዳችሁ እግዚአብሔር ይመስገን እንዲህ ነፍሳችን ከረሃባ የምትጠግብበትን የጸሎት ምግብ ተመግበናል። እንደውም አባታችን የዝግጅት ስኪያልቅ ድረስ በየቀኑ በዚህ ሰዓት የጸሎት ቢደረግ በጣም ደስ ይለኛል። ዘወች ያስፈልጋቸዋል ያስፈልገናል። በጣም ደስ ይለናል። እንዲያውም ከተቻለ አብያተ ክርስቲያናቱን በእያሉበት ሆነው ተራገብተው ማስተላለፍ የሚችሉበትን ፕሮግራም ማስተካከል የሚቻል ከሆነ እሱንም ለማስተካከል እንዘጋጃለን። ያም ካልሆነ እዚህ የተለመደውን እንቀጥላለን እስከመጨረሻው። በደስታ በጣም ጉድ ቤተ መቅደሱን ያላዩ በጣም ብዙ ሰዎች ስላሉ ደሞ ቤተ መቅደሱን እንዲያዩትም እናደርጋለን። ቤተ መቅደሱን አንድ ቀን ደሞ ከዛ የጸሎት ስነ ስርዓቱ እናደርጋለን። ቤተ መቅደስ አድርገን ቤተ መቅደሱ እንዴት እንደሚያምር ያላዩ ሰዎች እንዲያዩት እሺ ትረት እናደርጋለን። ላፕቶፕን እዚህ ጋር አምጡልኝ። የተወደዳችሁ የዚህ ፕሮግራም አዳሚዎች ባትሪ ይችላል የተወደዳችሁ የዚህ ፕሮግራም ለካማይኬሊ ይሄናል። አሁን ኦልሞስት ወደ 800 ሺህ ተጠግተናል። ስለዚህ ዛሬ እንደ እግዚአብሔር ፍቃድ 1 ሚሊዮን ዶላር ገብተን አልፈን ነው እናድረው ብለን ነው እናስበው። አባታችን እንዲህ እናድርግ። እሺ 1 2 3 ኦኬ 1 2 3 1 2 3 ይሰማል። አሁን 1 2 3 1 2 3 4 5 6 7 8 9 10 እሺ ብዙ አባታችን ዛሬ እንግዲህ ኦልሞስት ወደ 750 ሺህ አሁን የተጠጋ ነው። የቀረን 250 ሺህ ነውና እዚህ ደግሞ ከኛ ጋራ እነ ያው ከትራንስ ጀምሮ ያሉት ዘማሪያን አሉ። እንደገና እንግዶች አዳዲስ በኪነት በቦ ዓለም ያሉ ወንድሞቻችንና እህቶቻችንም አሉ። ምን አሰብኩኝ አሁን እርሶን ካስቀመጥኩ በኋላ ትንሽ ገፋ አርገነውኛ 1900 ሺህ ስንደርስ እርሶ መተው እስከዛ ድረስ ያገዙንን ሰዎች እንደ ትላንቱ ስማቸውን እየጠራን እየባረኩ እኛ ስማቸውን እስከዛ እየጻፍን ተብቀነውት ስማቸውን እየጠራን እየባረኩ ብንቀጥል ይሻል ወይስ አቅማሉት አጠጋላይ ያለውን እስከሚሞላ ድረስ እዚሁ ይቆያሉ? እንዴት ነው እርሶ ስኬጁል እርሶ አቅም? እናንተ ባልከኝ ነው ለማድረግ ዝግጁ ነኝ። በጣም ግሩም። እሺ የተወሰነ አብረን እንግፋውና ያያየን እንግዲህ እንቀጥላለን። በጣም ጥሩ። እሺ የተወደዳችሁ ከዚህ ሰዓት ጀምሮ እንግዲህ ብዙ አባታችን በተገኙበት
በመደውሏቸው ስልኮች ከብዙ አባታችን ልክ እንደ ትላንት ምሽት ቡራኬ እየተቀበላችሁ እንቀጥላለን። የኪነቶብ ሰዎቻችንንም ወደዚህ እናመጣቸውና ከነሱም ጋር አብረን እናመሻለን። ምስጋና በየመሃሉ ይኖረናል። ሁላችሁም ለምታቋቸው ለምትወዷቸው ይሄን በረከት አልሰሙም ቢሰሙም ድጋሚ መሳተፍ አለባቸው ብላችሁ ለምታስቧቸው ሁሉ ደውሉ። እኛ 1 ሚሊዮን ዶላሩ ዛሬ ተሳክቷል ብለን አምነናል አመስግነናል። ቁጥሮች በኋላ እስኪያረጋግጡት አንተብቅም። ስለዚህ ከዚህ ሰዓት ጀምሮ በ0913 610673 እና በ 248 ዩቲዩብን ክፈትልኛ አንዴ በ 844 ይቅርታ በ 844 203 5826 እየደወላችሁ ከብዙ አባታችን ቡራኬ እየተቀበላችሁ 1 ሚሊዮን ዶላር አብረን ሞልተን ነው ዛሬ ምናደረው። ከዛም እናልፋለን 844 203 5826 በዚህ ስልክ ስትደውሉ በስጦታችሁ እየተባረካችሁ ከብዙ አባታችንም በቀጥታ ቡራኬ እየተቀበላችሁ ነው የምንለያየው። በጎፈንድሚና በዜልም ያሉትን ስሞች እየጠራን ብዙ አባታችን አንድ ላይ ቡራኬ ይሰጣሉ። አሁን ያለውን የጎፈንድሚና የዜል እኔና ስም መጥራት እንጀምራለን። እሺ እስቲ ጎፈንድሚውን እንየው። እሺ በጣም ግሩም። በጎፈንድሚው 448 448 ዛሬ ጧት ነው 400 የሞላው አሁን 48 አልፏል። እንግዲህ 448 በዜል ስንት ነው? ሁለት 24 336 11 3 6 3 4 7 6 እሺ ከዛ እዚህ ላይ 80 እንጀምራለን። 672 631 ሲደመር 80 1 3 6 2 15 እሺ ወደ እንትኑ እንሂድ ወደ ድምሩ። እሺ 752631 አካባቢ እዳ ተከፍሏል ማለት ነው። እስካሁን 752631 ክሬዲት ሳይገባ ማለት ነው። 752631 ይህንን ፕሮግራም በፈለጉት ማህበራዊ ሚዲያ መልቀቅ ይችላሉ የሚለው ጽሁፉ ወደ ታች ይውረድ። ቴዲ ይሄ ጽሁፉ በፈለጉት ማህበራዊ ሚዲያ የሚለው ታችውን እና ደግሞ ኤዲት ይደረግ ይህንን ፕሮግራም ሁላችሁም በማህበራዊ ሚዲያችሁ አጋሩት በሚል ኤዲት ይደረግ። እሺ እንግዲህ ኦልሞስት 250 ሺህ ዶላር አካባቢ ነው ከዚህ በኋላ ምን ሰበስበው። ላለፉት አንድ ሰዓታት በጎፈንድሚ ያገዙን ሰዎች ስም እየጠራን ከብዙ አባታችን ቡራኬ እንዲሰጡልን እናረጋለን። ጎፈንድሚውን እንክፈተው። አንድ ሰዓት ከዚህ በፊት ከዚያ በፊት ያለው ተጠርቷል። ከዛ በፊት ያሉትን አዎ እየጠራን ነው ያለው። አስፈልገም አንድ ሁለት ሰዓት ወደ ኋላ መሄድ ይችላል። እሺ ብዙ ስላልሆነ በጣም የሚገርመው የሰው በበረከቱ የተሳተፉ በቀጥታ በገንዘብ ደግሞ ያገዙ ሰዎች እዚህ ላይ የምናየው ቁጥር ገና ትንሽ ነው። 1 ሚሊዮን ብንሞላም ገና 2500 ሰው ምናምን አካባቢ ነው የሚሆነው የተሳተፈው። እንግዲህ ስንት ምእመን አለን ስንት ሰው አሜሪካ አውሮፓ አለ የሚለው ሲታሰብ በጣም የምንት ቁጥር ነው። እና ይሄ ቁጥር እንዲያድግ የብዙ ሰው ብዙ ሰው የበረከቱ ተሳታፊ እንዲሆን እንፈልጋለን። በጥቂት ሰዎች ብቻ ከሚዘጋ ይሄ ነገር ብዙዎች ጋር እንዲደርስ እሺ ትንሽ ወደታች። እሺ ከዚህ ጀምሮ ስም እየጠራን በጋራ ብዙ አባታችን ቡራኬ ይሰጣሉ። አሁንም ትንሽ ወደታች ያ ሂድ። በቃ ከዚህኛው ከአነኒመስን ጀምሮ ብዙ አባታችን ይጀምሩ።
Anonymous 100 Anonymous 100 Tsahaye Mokuriya 200 Anonymous 100 Emmanuel Ambo 100 Thammane Mangesha 100 Anonymous 100 Anonymous 100 Rakhev and Elda Tabawu 200 አዲስ ዓለም ይመኑ 100 ደመላሽ ቢተው 100 ሄለን ሀብተወልድ 45 መስፍን ቢሻው 100 አናኒመስ 100 አምባቸው ንጉሱ 100 ዙፋን በየነ 100 የሻረ ጎረታ 50 መቅደስ ወንድሙ 20 አንኤል እንድኔል 100 አቢሜሌክ ዳዊት 50 ዘውዱ ታከሉ 200 መንበረ ብሩ 50 ሰናይት ገብረ ህይወት 100 ናርዶስ ድልጋሳ 20 አናነመስ 20 አስቴር ዘውዴ 100 ትግስት ለገሰ 500 ሃይማኖት አዲሴ 100 ፋሲል ጉደታ 100 አንተነ ወርቁ 100 አናነመስ 20 አናነመስ 20 አማን ብርሃ በርሄ 20 አናኒመስ 50 ትግስት ለገሰ 500 ሃይማኖት አዲሴ 100 ፋሲል ጉደታ 100 አንተነ ወርቁ 100 አናኒመስ 20 አናኒመስ 20 አማን በርሄ 20 አናኒመስ 50 አናኒመስ 100 አበባው ታምራት 100 ይትላይል ወንድማገኝ ይትላል ወንድማገኝ 50 ፍኖተ ሰላም ደስታ 500 ገብረ ህይወት አማራ 50 አናኒመስ 50 አብርሃም ወሰኑን 100 እስራኤል ወልዴ 100 ሩቸርነት 100 ሰላም አብርሃ 50 ዳዊት አያሌው 200 አበባ አስፋው 100 አናኒመስ 100 ገብረ ትንሳኤ አረጋዊ 200 ኢትዮጵያ 100 አናኒመስ 300 አናኒመስ 100 አናኒመስ 50 ብርቱካን ጸጋ 50 ሐዋርያት አባተ 200 ዋው ትግስት ለገሰ 4500 ማነች ቀደም ሆነ 500 ሰጣለች ቀደም መታ አይደለ አዎ ያውቃታል ብዙ አባታች አላቃ ትግስት ለገሰ ያውቃታል ከዚህ ውስጥ ትግስት ለገሰ እዚህ አካባቢ ሰው ነች ትግስት ለገሰ እሺ እግዚአብሔር ይስጥልን 4500 ኤሌ ያለች ይመስለኛል ነው ኤሌ አህ ደውላም ቅድም አውርቻት ይሆናል እኔ ነገር ረስቼ ይሆናል ብዙ ሰው ስለአወራው አው ኤሌ ነው ያለች አናኒመስ 50 ታከሉ ነጋሽ 100 አናኒመስ 200 አናኒመስ 100 አናኒመስ 20 ካሳ ትግስት 100 ለምለም ዘለቀ 50 አንጎሶም ሚካ ማይከል 200 አናኒመስ 25 ትግስት ፉታ 200 ፉፋ ሄለን ታደሰ 100 የተወደዳችሁ እንዲህ ስማችሁን እየጠራን ቡራኬያቸውን ይሰጣሉ ብዙ አባታችን ቡራኬውን ይስጡልን እዚህ ብዙ አባታችን ለሰጣችሁት ሁሉ እግዚአብሔር አብዝቶ ይስጣችሁ አሜን ሰላም ይብዛላችሁ አሜን በረከት ይብዛላችሁ አሜን የምትሰጡት ያሳጣችሁ አሜን ጌታችሁን በበረከት ይምላልን በህይወት ዘመናችሁ ሰላምና በረከት ጸጋ ይለያችሁ አሜን ስላደረጋችሁት መልካም ነገር ሁሉ ከልብ እናመሰግናለን አሜን ብዙ አባታችን እንግዲህ አሁን ደግሞ በዜል እንጠራለን በዜል እስከምንጠራ አዳዲስ ሰዎች በጎፈንድሚው ዶኔት አድርጉና በቡራኬው እንመለሳለን ብዙ አባታችን እንግዲህ አንድ ያስቀምጫቸዋለሁ 1 ሚሊዮን ሳይሞላ ይሄዳሉ ብዙ አባታችን ጥለውኝ ካልተፈቀደልኝ አለድም ከፈቀድከ አንተ አይ እኔማ ጥለውኝ ባይሉ ደስ ይለኛል ጥያለደም እንደ ትላንት ትላንት ትልቅ ሞራል ነበር የነበረው ድባብ በጣም ደስ ይላል አገር ቤትም በመላው ዓለም እሺ ቀደም እዚህ ጋር የተከበሩ የተወደዱ አርቲስቶች አብረው ነበሩ እነሱን ትንሽ እረፍት አድርገው ልክ ብዙ አባታችን ሲሄዱ ደሞ እነሱ እንዲረከቡ እናድርጋለን ስለዚህ ኦፊሻሊ እረፍት እንዲያገኙ አድርጓቸው ለተወሰኑ ሰዓታት እሺ እንግዲህ 1 ሚሊዮን ወልተን ነው ምን ሊያየው ብለናል ብዙ አባታችን አገልግሎት ላይ ድካም ላይ ውለው ነው መተው ቁጭ ያሉት ማለት ምን ሊያየው ስለ ከብዙ አባታችን ጋር እዚህ ጋር ምን ሊያየው ማለት ነው ስለዚህ ብዙ አባታችንንም ረጅም ሰዓት እንዳናስቀምጣቸው በደንብ ለሰዎች በመንገር ይሄን ስርጭት እንዲቀላቀሉ ማድረግ ያሁን ክርስቲያናዊ ኃላፊነታችን ነው ብያስባለሁ ግዴታ አለብን እሺ
زي اللي متنال تنش زوم اوت هارغو زومينا سا زوم اوت اه يجمرو بزو اباتاچن وي حسن سامراويت 100 تامرات بيتسريهم 100 دانيال تافسه 500 مهرت درجه 100 تابورا فورك 100 يشيم بيت ام تسمى 200 هيروت هيروت كبار نو عينبهم هيروت تلاس كو يوچ سمي مثلا كايكرتا غير 175 هايلو اليزابيث 150 استير مكريا زودي 1600 واو انغدي ني نات انغدي كريستنا اسماچون يا كريستنا اسماچون بوست مسمر بيلو كلن بتاب دس يلنال ለዚህ እንደዛ ነው ኮሪያ ዘውዴ የክርስቲና ስምዎትን በውስጥ መስመር ይላኩልን እሺ ቶፊክ ገጁ 200 አደራ ትግስት 100 ራሄል ሲዩም 200 እናት ንጉሴ 100 ሩት አስናቀ አባተ 100 ታፈረ ዳኘ በለጠ 300 شيفن دنكو شيفن نو شيفن دنكو 500 مسكرم مكاشا 50 بزي اغري ها بزي اغري بزي اغري 200 امارا سابا 100 سامراويت سنتايو 100 نبيو هايل مريم 500 كرما نغوسي 200 فري هيوت واقايو هيا سيساي برهانو فوفا 50 ساغدي لومي تيودروس 200 كيتانا تيودروس 200 وندش ودنش فاكيبالو 100 سما تسفايه 100 سامسون هاغوس 150 يوبدار هلاوي 100 ودنش غبيسا ديساسا 100 تيدروس غبره جيورجيس 100 يوناس جيتانا 100 بيتلهيم علي 200 اييله ينينش ينينش 100 ወደ አየለን ሰንተን ማለት ዘለለ ይዘለልኩ ይቅርታ ሰጠሩት አው ጠርቻለሁ እሺ ቤተልሔም አሊ 200 ጋሪሳ ኢስት አፍሪካን ሄር ብሬዲንግ ኤልሲሲ 100 ክሬዲት ክሬዲት ካርድ 120 ብስራት ቦክሩ 300 አባተ ኃይለ ኢየሱስ 50 ክሬዲት በክሬዲት ካርድ በ0711 100 አለሙ የጸዳው 3000 ዋው ከ300 መስራቾች መዘገባሉ ትክክል በጣም ጥሩ እና መሰግናለን ትክክል አደመረታ 100 እሺ አለሙ የጸዳው በውስጥ መስመር ደውለው ይመዝገቡ እሺ መርካቶ ኤልኤልሲ 200 የመስራች ገብሬ 100 የምስራች ገብሬ በድጋሚ 100 መሸሻ ተመስገን 50 ምስራቅ ገብረ ማርያም 200 ሄለን ፍሳ 100 ክፍሌ ኤልዛቤት 100 ግዛው ፍሬ ህይወት 100 እሺ ሌላም ፔጅ ክፈት ወደዋላ እሺ በጣም ግሩ የተወደዳችሁ ኢን ዘ ሚን ታይም በሶሻል ሚዲያችሁ ፖስት ያደረጋችሁ ላልሰሙ ታዋቂ ሰዎች የሶሻል ሚዲያ አክቲቪስቶች እየነገራችሁ እነሱም ይሄን ስርጭት ማሰራጨት እንደሚችሉ አሳውቋቸው ምንም የኮፒራይት ክሌም አይኖርም ቴዲ ይሄንን ፕሮግራም በፈለጉት የማህበራዊ ሚዲያ ሚለውን ዛሬ ምሽት 1 ሚሊዮን ዶላር ገብተን እናደራለን አብራችሁን ሁኑ በሚል እንቀይረው እሺ ሁሉ መልእክቱ እንዲሰማ ነው ዛሬ ምሽት 1 ሚሊዮን ዶላር ስኮር አድርገን የማደርቀር ነው ያለን ያ እስከሚሆንም እንግዲህ ብዙ አባታችንም እኔም ከዚህ ወንበር ላይ እንደማንነሳ ነው አይደል ብዙ አባታችን
በቃ መቁረጥ ያስፈልጋል እንግዲህ መቁረጥ ያስፈልጋል ተፈጥሮ ጥሪ ከሌለ በስተቀር እኔ አልነሳ እዚሁ እንግዲህ ውሃም ለብጻባታችን የሚጠጣው ውሃም ጥሪ እንዳይመጣ ከመጣ እንጸልያለን እሺ እዚ ስቱዲዮም ታዳጊ ልጆች ይታዩኛል ከብጻባታችን ቡራኬ እየተቀበሉ ስጦታ ካላቸው እየሰጡ እንዲሄዱና አድርጋለን ወንበር በግራም በቀኝም እንዲገባ አርጉልን አንዳንድ ወንበር ስለ ታዳጊዎቹ በጽሁፍ ስጡኝ እንዴት ገብተው እዚህ ጋር ምን ማረግ እንደሚቻል ሜርሲ ነው ጻባታችን ይሄ ሜርሲ ያው ሜርሲ እጅጉ 200 ይርዳው ደብሪቱ 100 ነጋ ጸጋዬ 150 አምደ ሚካኤል አስገዶም 200 ግዛው ፍሬ ህይወት 200 ዘላለም ቲ ገብረሃና 50 ማርታ ገብረ ዮሐንስ 200 ዮሴፍ በቀለ 100 አዳነች አለሙ 100 ኪነሽ ኪነሽ አባ ኪነሽ ልበለሽ ክትነሽ ክትነሽ ዋው ክትነሽ አበበ 200 በክሬዲት ካርድ በ0 07 11 2500 እሺ በጣም እናመሰግናለን በጣም ሷባታችን እነዚህም እንግዲህ እየደወሉ በውስጥ መስመር በመዝገብ አለባቸው አይደል ተከክል ነው እሺ ያ 400 ቤተሰብ በሚለው ውስጥም ነው የሚገቡት ወደ እነዚህ በ1 1600 ውስጥ ናቸው ከ3000 በታች ስለሆነ አ 3000 እና ከ3000 እስከ 10000 ድረስ ያለው 400 መስመሮች ኦኬ ከ10000 እና ከዚያ በላይ ያለው 120 ቤተሰብ ነው ኦኬ 1600 እና 1 ከ1600 እስከ 3000 ያለው በጸሎት የሚታሰቡ ናቸው። አዎ። በጣም ጥሩ። እሺ። 10000 ሲሆን 120 ቤተሰብ። እንደውም ይሄ 120 ቤተሰብ የሚለው ላይ ያወራን ነበር ከዊሊ ጋርና ገዳሙ በርግጥ እንዴት እንዳሰባችሁበት እኛ ባናቅም በቀደም ሎስ አንጀለስ አይደል መጀመሪያ ያደርኩት። አዎ። እና አቶ እንደሰን አንድ የሆሊውድ በጣም ትልልቅ ስታሮች የሚገኙበት መንገድ سنአልፍ በመኪና አውርዶ አሳየኝ ሆሊውድ አው ይሄ ወኮፍ ሆሊውድ ወኮፍ ፌም ይባላል አለ እና በቴሌቪዥን ነው እኔማቀው በአይኔ በጣም ነው ገረመኝ ሳየው መሬት ላይ እምነበረድ ነው እምነበረዱ ላይ በጎልደን የኮከብ ቅርጽ የተለያዩ አርቲስቶች ስማቸው ተጽፏል እና ምናልባት የዛሬ 40 አመት የተጻፈ አለ የዛሬ 30 አመት ግን እንደ አዲስ ነው ያየሁት ነው ሲሄድ እዚህ ገዳም ላይ ምናልባት እዛም ላይ እንዴት ነው ከኢንጂነሮቹ ጋር ተነጋግረን ይፋ ማድረግ ብንችል ነገ ከነገ ወዲያ እንዴት ነው የሚሰራው የነዚህ 120 ቤተሰብ ስማቸውና እንዴት ኮንትሪቢዩት እንዳደረጉ ይጻፋል ተብሏል ምን አይነት ነው ግርግዳ ነው የሚሆነው መሬት ነው የሚሆነው እብነበረድ ላይ ነው የሚሆነው ወይስ ምን ላይ ነው የሚሆነው የሚለውን በዚሁ ፕሮግራም ይፋ ቢደረግ ደስ ይለኛል እኔ ምክንያቱም ኦሬዲ በዚህ ነው እንግዲህ የዳው ተከፍሎ ሲያበቃ ግዢው በዚህ ነው የሚጠናቀቀው አይደል ስለዚህ ያንን እንደው ነገ ከነገ ወዲያ ይፋ ቢሆን ደስ ይለኛል እሺ ጻባታችን ፌቨን ጌታቸው አሰፋ ይቅርታ ጻባታችን ፌቨን ጌታቸው አሰፋ 200 ብር ግርማን ጠርተናል ግርማ ለምለም 50 ፌቨን ጌታቸው አሰፋ 200 ባዮ ዮሴፍ 100 ጸጋ ያህና 50 ደስታ ሳህለ ወደል ይቅርታ ሳህለ ወልድ ሊሆን ይችላል 200 በዳዳ ህሊና 100 ሚላና ነው ዘአባታጅ በዳዳ ሚላና 100 እቺን እኔ አዳማ ሰው ስለሆንኩ ጥሩ ጠራታለሁ ዘአባታጅ በዳዳ ሚላና 100 ሚላና እሺ በጣም ጥሩ ነው ትንሳኤ የለ 200 ቅድም ተሳስቼ ወደ አንተ መምራት ነበርብኝ እሺ ትንሳኤ የለ 200 ትንሳኤ የለ ታከለ ወይንሸት 100 ኤልሻዳይ እምሩ 40 በለጠ አግዘው 100 ግርማ ህይወት 100 በ0711 መጣ ኦ ማይ ጉድነስ መጣ ብዙ አባታችን አሁን ያወራ ነው ጉዳይ ኦ ማይ ጉድነስ አይተውዋል አሁን ነው ገና እንደኔ ያየው እኔ ቀን ላይ ገና ጧት ሲጀምር አንድናት በ10000 ዶላር አስጀምራኛለች ከባለቤቷ ጋር ሆኖ ከንቅልፌ እንደተነሳ አው ሌላ አላየው የጧት ጸሎት ነው ማለት ነው እግዚአብሔር ይስጥልን አመስግኑዋቸው እስቲ እንምናል እስካሁን የሰጡትና አመስግኑልን
$0711 $10,000 እንግዲህ ለነዚህ ሰዎች በትልቁ ይሄንን ያልነው ነገር በገዳሙ ውስጥ የልጅ ልጆቻቸው ሲመጡ አባቴኮ እዚህ ገዳም ላይ እንደዚህ አርጓል ብለው ታሪክ እንዲያቆላቸው የሚያረጋው ነገር እንደው ዲዛይኑ ራሱ ተሰርቶ በዚህ ቢታይ እኔ ደስ ይለኛል ብዙ አባታችን ከደረሰ ላይደርስ ይችላል እንጂ ቀደም ብለን ዝግጅት እናደርግ በጣም ጥሩ ይሆን ነበር አንይደርስ ከሆነ አስበንበት ወይ ማስመረጥም እንችላል የተለያየ ዲዛይን ተሰርቶ ህዝቡ እንዲመርጥ እዚ ብናደርግ በጣም ጥሩ ሐሳብ ከዛ የሚጸድቀው ፕሮሰስ ተደርጎ ደግሞ ድጋሚ በደንብ ይሰራ መነሻ ዲዛይን ቢያንስ ቢመረጥ ለምን በጣም ታሪካዊ ነገር ነው በጣም ማለት እኔ እንጃ እኔ ያንን የዓለማዊውን እንኳን ስማቸው ተጽፎ ሆሊውድ ዎክ ኦፍ ፌም ላይ ምነበረ ላይ ሳይ ማለት ህልምን የመሰለኝ በቲቪ ስለማቀው ሳይው ህልምን የመሰለኝ ማለት ነው ለነዚህም ሰዎች ከ10 አመት በኋላ ከ20 አመት በኋላ ወይ የልጅ ይዘው መተው ሲያዩት ህልም ያህል እና በሰነ ስርዓት ያየውን ቦታ ያለም ህዝብ ሲመጣ ያንን አይተው ፎቶ ሳይነሳ ሄደ እዚያ ቦታ ላይ ያንን ጎብኝተው ፎቶ ተነስተው ነው የሚሄዱ እንደ ትልቅ ታሪክ ነው ትክክል እናዚህም ቦታ ላይ በተመሳሳይ ሁኔታ በጥሩ ሁኔታ ሰርተን ትክክል የሚመጡ ጎብኚዎቻችን ኢትዮጵያውያን እና ኢትዮጵያውያት ኤርትራውያን እንዲሁም ሌሎች ዜጎቻችን በጉብኝት ሲመጡ እንደ ትልቅ ቅርስ ሆኖ የሚቀመጥ ነው ማለት ነው ሚጎበኝ የሚያምር ሆኖ ዛሬ በነገራችን ላይ ጠዋት አንድ ሰው ደውሎ ከዳላስ ሂውስተን ቴክሳስ መድኃኔዓለም ቤተክርስቲያን አለ እሺ እና ከዚህ በፊት አበርክተዋል የበረከት እጃቸውን ዘርግተዋል የሚችሉትን ከመቶ 20 ቤተሰቦች ለመቀላቀል ገንዘብ አሰባስበው ነገ ወይም ሐሙስ ሊልኩ ቃል ገብተዋል እግዚአብሔር ይስጥልን በጣም ክርስቲያናትም በዚሁ ፕሮግራም ውስጥ ለመካተት ራሳቸውን እያዘጋጁ ነው ማለት ነው ግድ ነው አለባቸው እንግዲህ ሁሉም አብያተ ክርስቲያናት መመናኖቻቸውን እያስተባበሩ እዚህ ቦታ ላይ ስማቸው መቀመጥ አለበት ለምን አንድ ሰው ሲመጣ ምንም ቤተክርስቲያን አሜሪካ ውስጥ እንዳለ በአንድ ቦታ ያውቃል ማለት ነው እውነት ነው የእንትን ኪዳነ ምሕረት የእንትን መድኃኔዓለም የእንትን ተክለ ሃይማኖት የሚሉትን ስሞች ሲያይ አንደኛ ለአብያተ ክርስቲያናቱ እውቅና ነው አለን አሜሪካ ውስጥ እንዲህ አይነት ደብሮች አለን የሚል የታሪክ ማህደር ነው ሁለተኛ ለነሱም እንግዲህ ይሄ ቦታ አብያተ ክርስቲያናት አይደሉ መነኮሳት የሚያፈሩት እውነት ነው ስለዚህ ቀዳሾቹም ዲያቆናቱም ቆራቢዎቹም መመንኮስ ቢፈልጉ ያው ወደዚህ ትልቅ ገዳም ተያያዥ ሰንሰለት ያለው ነገር ስለሆነ ኢየሩሳሌም አዳ ወይ ብፁዕ አባታችን እስካሁን ኢየሩሳሌም አልሄድኩ እግዚአብሔር ያውቃለሱ አሜን ይሄዳለሁ አይዞ እሺ ኢየሩሳሌም የዘካርያስ መኖሪያ የነበረ ሁለት የክረምትና የበጋ ቦታ አለ ማን ነው ዘካርያስ አባት ዘካርያስ ካህን የቅዱስ ዮሐንስ አባት የቅዱስ ዮሐንስ አባት እሺ እና አንደኛው ቦታ ላይ ተራራው ላይ ተቀላላ ያለም ቋንቋዎች እሺ በራሳቸው ፊደል ተጽፎ ተለጥፏል የኛ አባታችን ነው ያወነ ዘበሰማያት በግዝ ተጽፎ እዚያ ቦታ ላይ በደረጃ ተቀምጧል እና ያንን ሄደን ስናይ ልዩ ስሜት ነው የሰጠ ትክክል እዚህም ቦታ ላይ አባላት ካህናት ትክክል የራሳቸውን ቤተክርስቲያን ትክክል የራሳቸውን ድርጅት ሲያውት ትክክል ተመዝግቦ ሲያውት ትክክል ልዩ ስሜት እንደሚሰጣቸው ምንም ማለት ተራጣ እንደገና ብፁዕ አባታችን አሁን እነዚህ 400 የተባሉት $3000 ሲሰጡ 400 ቤተሰቦቹ ፎቶአቸውም ጭምር ነው ከስማቸው ጋር የሚሆነው ይላል እሱን ዲዛይኑን እኔ እንዳልኩት ለህዝብ ለምርጫም ቢሆን ብናየው ለምን አንዳንድ ነገር ሲታይ የሚሰጠው ስሜት ሌላ ነው ሲባልና ሲታይ አንድ አይደለም አሁንት በጣም ደስ የሚል ነገር ነው ብፁዕ አባታችን እሺ ስልክ ላስገባ ብፁዕ አባታችን ሄሎ ጥና ይስጥልኝ ማን ልበል እኔ ጌታ ብሩክ ባላለሁ ከሳውስ ዳኮታ ነው ከቤተ ክርስቲያን መመናን የተሰበሰበ ብር ነበር በቼክ የተሰጠኝ እሺ እሱንም ብዙ አባታችን ያስተባበሩት እሺ ባለፈው ያው ዛሬ ነገ ሲባል እኔ ጋር ቆይቶ ነው እሺ እና እሱን በቼክ ስለሆነ አሁን እንተባነለም ወይ በኤሌክትሮኒካሊ ወይንም ደግሞ እንግዲህ ቸኩንም ልከን እናስገባለን አማውንቱን በጣም ነው ደስ ይላል የገንዘቡ መጠን 4290 ብር ዋው እግዚአብሔር ይመስገን ምን ቤተክርስቲያን ነው ገብረ ሰላም
ወቅድስት አርሴማ የሳውዝ ዳኮታ ደብረ ሰላም ወቅድስት አርሴማ አዎ ሱፎልስ ይባላል ከተማው ሱፎልስ አዎ የስቅለት እና የተንሳኤ የገንዘብ ፕሮግራም ማሰባሰቢያ ፕሮግራም ነበራቸው። ከዚያ በፊት በአብይ ጾም ሚኒሶታ ሄጀ ነበር። እሺ ሚኒሶታ ያለው አምስት አብያተ ክርስቲያናት ያውቁታል በጻፋቸው አዎ የነገሩኝ እኮ ነው። ሚኒሶታ ያለው አምስት አብያተ ክርስቲያናት ቅዳሜ የጋራ ፕሮግራም አድርገው ወደ 70 ሺህ ዶላር ተሰበሰበ በጋራ። እሁድ ደግሞ በአጥቢያ አብያተ ክርስቲያናት ባሉበት ከስከሳ ተደረገ ገንዘብ ተሰበሰበ በጠቅላላ 158000 ዶላር ከአምስቱ አብያተ ክርስቲያናት ተሰብስቦ ገቢ ሆኗል። እግዚአብሔር በዚያን ሰዓት እነዚህ ሱፎልስ ያሉ ፕሮግራሙን ዘግይተው ስለሰሙ ሌላ ጊዜ እናደርጋለን ብለው በስቅለት ዕለት የስቅለት ዕለትና የትንሳኤ ዕለት ሶስቱ አብያተ ክርስቲያናት ኪዳነ ምሕረት ቅዱስ ሚካኤል እንዲሁም ቅድስት አርሴማ ቤተ ክርስቲያን አስተባብረው ሌሎች ገቢ አድርገዋል። እነዚህ ትንሽ ዘግይተው ነበር ይው እድለኛ ነህ አሁን እጅግ በጣም በእኔ ጊዜ መምጣቱ በጣም ደስ ይላል። አቶ ብሩክ ለመመናኖቹ ብፁዕ አባታችን ቡራኬ እንዲሰጡ አንዴ እሳቸው ላቀርብልህ። እሺ እሺ ብፁዕ አባታችን ጤና ይስጥልኝ። አቶ ብሩክ አብሮ ይስጥን ቡራኬ ይጥራ እግዚአብሔር ይባርከው። ብሩክን ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ከባለፈው እንልካለን ተብሎ አዎ ባደረሽው ኤሌክትሮኒካሊ እናም ደስ ይባል ትንሽ ዘገየ። ትላንትና ለመመሩ ለደብሮ አስተዳዳሪ አስፈቅጄ ላስገባው ወይ በቴሌቪዥን እየተከታተልኩኝ ነበርና እንደዛ ስላቸው እሻሉኝ ዛሬ ደወልኩኝ። እግዚአብሔር ይባርክልኝ። እሺ አሜን አሜን። ወይ ቀጥታ እናስገባለን ዳይሬክት ፖስቱን ከሰዎች ጋር ተነጋግሬያለሁ ካልተቻለ ቸኩን ደግሞ እንልካለን። ምንም ችግር የለ በሚመቻቸው አድርጉት። ከልብ እናመሰግናለን። ሁሉንም ማህበረ ምእመናንና ካህናት አመስግንልኝ። ሌላ ጊዜ በስልክ አነጋግራለሁ ለደብሩ አስተዳዳሪም እደውላለሁ። በጣም እናመሰግናለን። እግዚአብሔር ይባርክልን። ጤና ይስጥልኝ። ጤና ይስጥልኝ። እግዚአብሔር ይስጥልን። እናመሰግናለን። ያው ይሄን ገንዘብ እንግዲህ እግዚአብሔር በዚህ ሰዓት እንዲሆን ስለፈቀደ በጣም ስሙ የተመሰገነ ይሁን። በጣም ታሪክ እንግዲህ እንደዚህ ነው የሚሰራው። ብፁዕ አባታችን ለምሳሌ በአለማዊው መድረክ ኃይሌ ገብረስላሴ በሩጫ እስካሁን ድረስ ያልተሰበሩ ሪከርዶች እንዳሉት ይስማኛል። ግን አስጨናቂ የሆነ ልምምድ አስጨናቂ የሆነ ትሬኒንግ ነበር ከጀርባ። 27 የዓለም ሪከርዶችን የያዘ ሰው ነው። ልክ እንደዛ በመንፈሳዊ ዓለም ደግሞ አሁን ሁሉ ጊዜ የሚዘከር ሁሉ ጊዜ የሚኮራበት ታሪክ ለመስራት ከጀርባ የነበረው ጉዞ ፈታኝ እንደነበረ ተስፋ አስቆራጭ እንደነበረ ግን ተስፋ ባልቆረጡ ሰዎችና ባልቆረጡ አባቶች ብርታት እንደተፈጸመ እረዳለሁኝ። እና አሁን እውን የሆነ ሲመጣ አሁን ወደ ምን ሄድን? ወደ ሪኮግኒሽን፣ ሰዎችን ሪኮግኒሽን ወደ መስጠት፣ ሰዎችን ወደ ማክበር እውን የሆነ ሲመጣ ማለት ነው። ደስ ይላል። በጣም ይገባቸዋል፣ ይገባቸዋል። የነሱ እጅ ባይዘረጋ እነሱ ባይተባበሩ እንኳን አይደለም ይሄን ያህል የ8 ሚሊዮን ቦታ ልንገዛ ይቅርና የ1 ሚሊዮንም ቦታ መግዛት ወይም አውጥተን ያንን ለራሳችን ማድረግ በጣም ከባድ ነው። በትክክል። እና እግዚአብሔር ይመስገን ከዚህም በላይ ቢደረግላቸው ይገባል። ልክ ነው። እንደው ለሁሉ ሁሉንም ምእመናን እንደውም እኔ ምን ያሰብኩ ነበር ባለፈውም የሰጡን ምእመናን ስማቸው እድሜ ለቴክኖሎጂ ስማቸው አለ አለ በጎፈንድሚውም በዜሉም ስማቸው አለ አለ አሁንም የሚሰጡ ምእመናን ስማቸው አለ። ባለፈው በ1 ሚሊዮን ዶላሩ ማሰባሰብ ጊዜ 5000 ምናምን ሰው አይበልጥም በነገራችን ላይ አይበልጥም ባሁኑም እንደዛው። እና እነዚህ ስሞች ኮሌክት ተደርገው በመጽሐፍ መልክ እዛ ሙዚየም ላይ የሚቀመጡበት ነገር ወደ ገዳሙ ሰው ሲመጣ በአልፋቤት ስሙን ፈልጎ ለልጆቹ የሚያሳይበት ነገር መስጠትን ለማስተማር ይሄው ነው። ዛሬ ስንት አመት ይወልህ እዚህ ላይ እንደዛ አይነት ነገር ኮሌክት አድርገን የምናደርግበትንም ነገር ብንፈጥር በጣም ደስ ይለኛል። በጣም ትልቅ ትልቅ ሐሳብ ነው። እኛ እስካሁን ያሰብነው በወጣው ፕሮግራም መሰረት 400 መስራቾችና 100 ያልተሰበሰቡ ነበር። አሁን ደግሞ የተሻለ ሁሉንም ያካተተ ትክክል በመጽሐፍ መልክ ተጠብቆ የሰጡት ስጦታና ስማቸው ትክክል
አብሮት ይቀመጣል ገዳሙ እግዚአብሔር ያክብርልኝ ብዙ አባታችን የርሶ ስልክ ሲጮ ደስ ይለኛል እዚህ ጋር ቁጭ ብለው በርሶ ስልክ በኩል የሚመጣው ነገር በጣም የሚገርም ነው እስቲ እንግዲህ ምን እንደሆነ እንየውና እሺ ሄሎ ጤና ይስጥልኝ እሸቱ ነኝ እሸቱ ነኝ እናቴ ደህና ነሽ እግዚአብሔር ይመስገን እኔ እናት ማልበል አቤት እንዴት አሉ ሰላም አሉ ደህና ነኝ እግዚአብሔር ይመስገን ሰላም አሉ እሺ እሺ አሜን አሜን እኔ እናት አንዴ የክርስትና ኦፍ ኮርስ አረ ይሰጣሉ እንዴ ቁጭ ብለው ያው እናንተ ለመባረክ ነው እዚህ ቁጭ አሉት የመጽሐፍ ስምሽ ማን ያልሽ? እሺ በጣም አሪፍ ጨርሰዋል አሁን ላገናኝሽ ወለተ ጻድቅ ትባለች $1000 አበክታለች ቡራኪ ለቤተሰብ ወለተ ጻድቅ ጤና ይስጥልኝ ሃሎ ስክቹ ሃሎ ሃሎ ወለተ ጻድቅ እግዚአብሔር ይመስገን ደህና ዋላችሁ ሰላም አሉ እግዚአብሔር አታንያ እግዚአብሔር ይስጥልን እግዚአብሔር ያቆይልን ከልብና መሰግናለን እግዚአብሔር ስጦታውን እግዚአብሔር ወዶ ይቀበልልን ጤና ይስጥልን አሜን እግዚአብሔር ይባርክልን አሜን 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 በጣም ደስ ይላል ያመለጠ ኦኬ እሺ ብዙ አባታችን ሳሮን ቴስትሮን ናታንያ ይሄይስና አናንያ ይሄይስ የሚባሉ 3 ህፃናት ታዳጊዎች አሉ ሌሎቹንም ቀስ ይላል አርሴማ ይሄይስ እዚህ ውስጥ አለች ኦሬዲ ዝግጁ ነች እሺ ሌላ አራተኛዋ ደግሞ አርሴማ ይሄይስ የሚባሉ 4 ታዳጊዎች መጥተዋል ለምን እንደመጡ አላቅም እስኪ ወደዚህ ኑ እንኳን ደህና መጣችሁ ኑ ግቡ በግራ በቀኝ ብዙ አባታችን ተባረኩና ደናዋላችሁ እንደታቆሉ ተሳለሙና ደና ነህ ኩልበት እየሳማችሁ ወንበራችሁ ላይ ቆዩ እግዚአብሔር ይመስገን ደና ነኝ ሰላም አለ እግዚአብሔር ይስጥህ እግዚአብሔር ይስጥህ ቡሩክ ያርግህ ስጦታህን ወጥቶ ይቀበልልህ ደና ናችሁ እሺ እሺ ተባረክ እሺ ደውል ተባረክ አረፍ ቆይ አስተካክልላችሁ በደንብ ወደኔ አስጠጊው ወደኔ በደንብ አስጠጊው እሺ ልጆች እንኳን ደህና መጣችሁ thank you አረለ ብዙ ማርኛ ላቀ እንኳን ደህና መጣችሁ መልስ የለም እሺ አብረን እንበል እንኳን በሉ እንኳን ሳይ እንኳን እንኳን ደህና ቆያችሁን በጣም ግሩ ለምን እንደመጣችሁ ከየት እንደመጣችሁ እስቲ አስረዱን አላማው so we wanted to donate money for the gadam We are from San Jose, California, from Rama Gabriel, and we earn this money from doing chores around the house, Christmas money, tooth fairy money, any money we could collect, and then we decided we wanted to give it to the Gadam to help it. እሺ ለተመልካቾቻችን ግልጽ ለማድረግ ከሳን ሆዜ ካሊፎርኒያ ራማ ገብርኤል ቤተክርስቲያን የመጣ ነው ለበዓል ቤቱ ስራ ሰርተን ጥርሳችን ሲነቀል የቱስ ፌሪ የሚባላል አሜሪካ ምን እንደሆነ አናቅም የሚሰጠንን ገንዘብ በሙሉ ሰብስበን አሁን ለገዳማችን ዶኔት ለማድረግ ነው አሉ ለምን ይሄን ገዳም መረጣችሁ why did you choose this monastery to donate the money በጣም ነው የሚያምረው and it's god's house so you need to like show respect be able to help any way we can Do you want to add anything
why did we pick this color? No? You said everything? When did you come to the monastery? When? When? Today? Did you guys come today? We came yesterday. Tlantana, yesterday. What did you see so far? The church. You saw the church? Okay. Did you go to the holy water in the morning? This morning? Yeah. Okay. Tatamkachwar zari? Oh. Sabal tatamkachu? Oh. But I'm guru. But I'm guru. Does he lalar el sabalu? No. But I'm guru. But I'm. Does he mean addis et avalu bisnit sarrao? Ashi. So, what did you want to donate? How much did you want to donate? Did you have the money in cash or in Zelle or GoFundMe? How? So I donated $100 in cash. Wow. Cash? Oh. And we'll just go higher. Okay. የአሜሪካ ብር ለመቁጠር በጣም ትንሽ ግራም ያጋባ ነው እጅ ተንቀጠቀጠ እጅ እኮ እኔ ሁሉ ዶላር እጄ ላይ በድንገት ዘርግፋብኝ እንዴት ደነገጥኩ እኮ እሺ 20 40 60 70 80 90 100 ትክክል ያው 100 ዶላር how much do you have I have 101 and metal and do anje ከታመ ተሽሉ ሁሉ ገንዘብ በስማ በጣም የስንት አመት ያጠራቀማችሁት ነው how many years did you keep saving let's so 2 3 years wow በዱ የተለፋበት ገንዘብ ነው ወገን የተለፋበት ዋጋ የተከፈለበት how much $212 አረ ጉድ ፈላ $212 አንተ እርግጠኛ ነህ ራስህ ነው are you sure it's yours Okay, okay. You don't bother anybody, right? Yes. Bazar mi bar ingilizinya yellem bayje. Bazar ne yallo nya. 212 dollar. Eshi ma ye anchis. Fent nda ta sarruñ zari. Okay. Samachun gin al negarachun mar. What's your name? Arsema Yehis. Arsema Yehis. Saron Testori. Saron Testori. Abatish ye uchi zega nacho? Abatish ye uchi thawallaj nacho? Ethiopian. Yeah. ስማቸው ትንሽ ለየት አረብኝ. Testro. Testro. He's Italian, no? Italian? Oh. Hybrid car ማለት ነው. Electric car እና የነዳጅ car hybrid ነው የሚባለው. ክልስ ናቸው ማለት ነው. Yeah, that's it. What's your name? Natania. Antes? Man? Nania? Anania. Yes, Natania, ያንተ Anania. Gosh, Natania. How much do you have? I have $105. Oh. Oh my goodness. Oh my goodness. I can't believe this. 40, 60, 80, 100. Wow. በጣም የምትገርሙ ልጆች ናችሁ በእውነት በእናንተ እድሜ ነው ይሄን ብር ባገኝ ቀጥታ ቤት ተከራይቼ ነው የምወጣው ይሄው መኪና ገዝቼ ቤት ሰርቼ በቃ እሺ 1 2 300 20 40 60 80 400 20 40 60 80 500 10 15 16 17 18 518 ዶላር $518 በሉ አሁን ቁሙና ከብዙ አባታችን በደም ምርቃት blessing ብራኬ እሺ ቁሙ stand up እሺ thank you very much for your kind donation we really appreciate for your support your donation this is very very kind donation this is your monastery you will be happy on the next probably now you don't know anything about the reality and the benefit of this monastery after a few years you will be an adult so when you see this monastery
there would be a big change. All right? Mm-hmm. So we really appreciate it for your support. This is a big money. Yes. Okay? A yes. lot of money for this monastery. Thank you very, very much. May God bless you and may God bless your family. Amen. Amen. Say amen. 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 Come over here. Come this side. They have something to say? Yeah, well, I want to say thank you for collecting these donations and thank you for your time and being able to collect money for the Gedam. Thank you so much. Thank do you so love, much. Do you love him? Yes, I love him. You love him? You know him before? Before now? Before yeah, today? Before today. Yeah. You know how, me? How did you know him? Because I watch you. Oh. With my mom. With your mom? Okay. Okay. ዶንኪ ቲዩብ ማለት ነው? አዎ። ጎበዝ። አማርኛ ተሰሚያለሽ? እኔ ሳወራ ዶንኪ ቲዩብ ላይ ይገባሻል? ያ አይደል? You understand the words that I'm saying on the shows? ያ ጎበዝ። በጣም ጥሩ። How old are you? 14 10 ነው 4? 14 You said 10 ከዛ ቀስ ብለሽ 4. How much? 14. How much old are you? Just exactly. 14. 14 14 40 አይደለም 14 ነው I said 10 10 years old you I said 14 years old ማለት 1 and 4 14 you one confused like you confused me okay it's okay you know no age የሴት ልጅ አይጠየቅም ሲጀመር ይቀርታ you want to say something አመሰግናለሁ thank you How much old are you? 13. 13? You're 13 years old. You're 13 years old. 13 years old. Gwabas. How much old are you? 9. 9? Yes. 9 years old, eh? Yes. Yes. How about you? Yes. 11. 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 14 በይ 13 11 11 ሴይ 11 አንተ 11 አይደል ዩ ሴይ አንቺ ጎበዝ 9 ሴይ 9 9 አማርኛቹ በጣም ቆንጆ ነው በዚሁ ደግሞ የበለጠ አዳብ እሺ በሉ ተሳለሙ አመስከሩ where is the other kids where are you ሁሉም ተሳለሙ ብዙ አባት ተሳለሙ እናመሰግናለን 10 ቁጥር ብቻዋን የቀረችበት አገር 10 ቁጥር 10 ቁጥር ብቻዋን ብቻዋን ቀረች 14 10 6 10 1 ነው የሚሉት ያው 10 በሚለው ይስተካከላል ጎበዞች ናቸው በጣም ሞከራቸው ወይ በጣም በጣ በደንብ ደሞ ያሉ ይገባቸዋል አማርኛ ያዳምጣሉ የኔን ሾ ማተከከላው ቀርማል መጥቼም አሁን ይሄ በኢትዮጵያ ከ25000 ብር በላይ ነው በጣ ከምንም በላይ እነዚህ ከነሱ የመጣው ስጦታ አዎ ታላቅ በረከት ነው የኔ ነው የሚለው ስሜት እንግዲህ ህፃናት በልጅነታቸው አይደል መንገድ ሂሳብ ክፍል ሳልሳሳት ይሄን ነገር በትወስዱ ጥሩ አይደል የኔ ነው የሚለው ስሜት ሰጥቼ እኔ ነኝ ገንዘብ አዋጥቼ ይሄ ገዳም የተሰራው ካሉ ገና ካሁኑ ኑላ ሳያችሁ የኔን ገዳም ያሉ ጓደኞቻቸውን ይዘው ይመጣሉ አዎ በጣም በጣም ግሩም ይሄው ሂሳብ ክፍል ያሁን የተሰበሰበ ነው ከጻናቱ የምስ አይደለ ኧረ ልጆቹ ስንት አመት አጠራቀሙ በክርስማስ በምናምን ወፌ ወፌ ያንቺ እንተርስለኒ ተብሎ እንደሚወረወረው 1 ሚሊዮን እየጠበቀን ነው ቆሙ 1 ሚሊዮን ቆማል ከፊት ለፊት እሺ ምን ላይ ነበር ሙሳ አባታችን ስም እየጠራን ነው እሺ ምን ላይ ነበር ስም እየጠራን ዘል ላይ የነበሩትን እየጠራ አቋርጠን ነው አቋርጠን ወደ ሌላ ሆነ እሺ ዘል ላይ ትክክል እንደ ተከፈተ ነው ዘል ላይ አዳዲስ የገቡትን ከደቂቃዎች በፊት ቢያንስ 20 ደቂቃ 15 ደቂቃ ይሆናል 20 minutes before
በጣም ጥሩ ነው ብዙ አባታችን በጣም ጥሩ ነው ጥሩ ነው ሰዎች በደንብ ያስገቡ ነው ስማቸውን እየጠራን ቡራኪያችንን እንቀጥል በጎፈንድሚም በዜልም 10 20 ሺህ ዶላር ገብቷል በዚህ በዚህ 15 20 ደቂቃ ውስጥ ስለዚህ በጊዜ ያርፋሉ ማለት ነው ወደ ማረፊያውት እንሸኘውት አለም ብዙ አባታችን ልጆቻቸው ወባካል እሺ ከጀርባ አስተባባሪዎቻችን ምንድነው ያሉት አሁን ያየነው ነገር በጣም ልባችን ነክቶናልና ሌሎችም ወላጆች እንደዚህ ልጆቻቸውን በአካል ይዘው መጥተው ያጠራቀሙትን ገንዘብ በርሶጅ ተባርከው እንዲሰጡ ተናገር ነው ያሉኝ እንግዲህ ደስ ይላል በጣም ነገ ማታ ከነጎዳ ማታ ልጆቻችሁን እዚህ ይዛችሁ መታችሁ በአካል ልጆቻችሁ ያጠራቀሙትን ገንዘብ ለብዙ አባታችን 10 ዶላር ቱን 5 ቱን የባለቤትነት ስሜት እንዲሰማቸው ተባርከው እንዲሰጡ በቦታውም ጸበል ተጠምቀው ቤተመቅደሱን አይተው ጸሎት አድርገው እንዲሄዱ ልጆቻችሁን በአካል ይዛችሁ እዚህ ቦታ ኑ የሚል ጥሪ ቀርቦላችኋል ነገ ማታም ከነጎዳ ማታም ብትመጡ ደስ ይለናል ልዩ ስጦታ ያላችሁንም ያጠቃልላል እንዴ ወላጅማ ብርቅዬ ልጆችን የሚያጠቃልል ድንቅ ልጆች ድንቅ ልጆች እንዴ ተገኝቶ ነው እንዴ ብዙ አባታችን ቢያንስ አንድ ታለንታቸውን መዝሙርም ይሁን የቤተክርስቲያን ትምህርትም የተማሩት ካለ አቅርበውልን እንዲሄዱ እኔ ደስ ይለኛል በጣም ጥሩ እሺ ለክተ የሰማችሁ ኦክላንድ አካባቢ ጥያቄ አቅርባችሁ ነበር በሌሎችም ቦታዎች እሺ ተፈቅዶላችኋል እንግዲህ በዚህ በሁለት ቀናት ውስጥ እንደምትመጡ ትክክ ተጠብቃለን አይዞ የነገ እንግዲህ ከ6pm ጀምሮ በሚኖረን የምሽት መራግብር ብፁዕ አባታችን ይገኛሉ ተሰጡ ያላችሁ የቤተክርስቲያን ትምህርት የሚማሩ መዝሙርም ቅዳሴም የተለያየም ነገር የሚያውቁ ልጆቻችሁን ከዘፈን ውጪ ማለት ነው እዚህ ጋር መተው ከኛ ጋር ጊዜ ያሳልፉ እሺ ጎፈንድሚና ዜል ላይ አዳዲስ ሰዎች አሉ እነሱ እንጥራብ አባታችን እሺ ዳክሮ ዳክሮ አልፎ 50 ሂሩት አየለ 1600 ብር አሽ አሽ አያለ 50 እሺ ሂሩት አየለ ለክርስትና ስም አሁን ሂሩት አየለ አስቴር መኩሪያ ቀድም አለሙ የጸዳው ክሬዲት ካርድ 2500 እናንተ የደወላችሁ የክርስትና ስማችሁን ለኮል ሴንተር እንድትሰጡልን አደራ እንላለን እሺ አሽ አይና ጠሩት እንደ ብዙአባታችን ጠርቻለሁ እሺ ውቤ ሙና 250 ተስፋ ኃይሌ 100 ዓለም ትዝታ 100 ታየለ 5 አክሊል ቃል ኪዳን 100 አዜብ በየነ 100 አርአያ ሉና 100 ሞላ አጋዘ 200 አወት ተስፋ ሚካኤል 50 ምናለ ሸዋ ገብረ ኢየሱስ 1000 ወልደ ስላሴ 100 ንጉሱ ማርያማዊት 100 ብዙአየው ጌታቸው 200 ሰላማዊት ሙሴ 100 አደም ኑሪ 50 500 ተውፊክ ጋጉ 300 ትሪስታን ትግስት 100 ምረት ሹራ 100 ኪሩቤል ካሳሁን አስናቀ 100 ዘለቀ ፍሬህይወት 500 ኤልሳቤት ጸጋ 100 ዳኘ ትግስት 150 ገብረ ኪዳን ይሳቅ 200 ሐሰን ሳምራዊት 100 ታምራት ቤተልሔም 100 ዳንኤል ታፈሰ 500 ምህረት ደረጀ 100 ታወራ ፎርቅ 100 የሽመቤት የምተሰማ 200 ሄሮት ሄሮት ልሳት ሄሮት ለክስ ዩር ነገር ሄሮት ብቻ ይበቃል ሄሮት 175 ኃይሉ ኤሊዛቤት 150 አስቴር መኩሪያ ዘውዴ ቀድም ብለን አለ ይሄን ነገር ደገም ነው እንዴና አሁን ድጋሚ ደረስን እዛ ጋር አስቴር መኩሪያ 1600 እሺ ጎፈንድሚው ላይ ኒድ እነዚህ ናቸው ስካውንድ ዶኔት ያደረጉት የተወደዳችሁ በጎፈንድሚም በዜልም ባለፈውም የ1 ሚሊዮን ዶላሩን ስንሰበስብ የሰጣችሁ አሁንም በዚህ በኩል የምትሰጡ ሰዎች በብድርም ያበደሩትን ጨምሮ በሚዘጋጀው ትልቅ መጽሐፍ ተዘጋጅቶ በገዳሙ
ስማችሁና ዶኔሽናችሁ እዚህ አከር ቴክኖሎጂ ካላ ነው ባንዴ ፕሪንት መደረግ የሚችል ነገር ነው በገዳሙ ወለፊት በሚኖረው ሙዚየም ሊሆን ይችላል መቅደስ ሊሆን ይችላል ወይም ኤኒ ቦታ ላይ የሚቀመጥበትን አሰራር ከብፁዕ አባታችን እንግዲህ ተስማምተናል ያ ይሆናል ያ ማለት ታሪክም ነው መታሰቢያም ነው እሺ እንጀምር ያላንድ ስልክ ጥሪ መጣ እሱን ማለት ነው እሺ ፕሮግራም እሺ ሄሎ አቤት ጤና ይስጥልኝ ጤና ይስጥልኝ አስካለ ማርያም ኮሜዲያን ሸቱ ነኝ ወሸቲዬ እንዴት ነህ ደህና ነህ እግዚአብሔር ይመስገን አስካለ ማርያም ነኝ ዛሬ እናቴ ያረፈችበት ቀን ነው 4 ወር ነው እሺ የባቦ ነው የተቀበረችው እና አባታችን ጸሎት እንዲያደርጉላት የክርስትና ስሟ ወለተ ማርያም ናት ወለተ ማርያም ነው እና ስለዚህ ነው ትውርቱ ያው ሰጥቻለሁ መናገር አይጠበቅብኝም እሺ አብሽቅን ትልየ ችግር የለም ችግር የለም ወለተ ማርያም እሺ እሺ አሁን ላገናኝሽ ብፁዕ አባታችን ለቡራኬው ወለተ ማርያም ደህና ይስጥልኝ ደህና መሹ ደህና መሹ እግዚአብሔር ይመስገን በረከቱ ይደርብን አባታችን እግዚአብሔር ይጠብቀን እግዚአብሔር ይመስገን እግዚአብሔር ይመስገን ሰላም ዋላችሁ ደህና ናችሁ እግዚአብሔር ይመስገን ደህና ነን ደህና ነን ተሰው እግዚአብሔር ይመስገን ሄሎ ሄሎ የወለተ ማርያም ሲማርልን ሰላም እሸቱ ላይ ማሉ በል እግዚአብሔር ባርካችሁበት በሰላም ይጠብቅልን አሜን እግዚአብሔር ይመስገን የሮሰን ከየት ነው አጩም እና መሰግናለን እግዚአብሔር ይመስገን አብዝቶ ይስጥልን እግዚአብሔር ይመስገን የሮሰን ከቦስተን ደህና ናችሁ አሜን አሜን እግዚአብሔር አሜን አሜን ሰላም ያምሽናታችሁ Thank you. Thank you. በጣም ነው አመሰግናለሁ እኔ ጌታ እግዚአብሔር ይስጥልኝ። እሺ። ዲያቆን በእምነት ከቦስተን እሺ። ደስ ይላል በጣም። ስለታለ መቅደኛ ረክተን ነበር። ጎሽ ጎሽ ጎሽ። ደስ ይላል ሁሌም እየሰጣችሁ ከሆነ እግዚአብሔር ዘመርኩለት ብሎ እንሹ ወንድሜ መዝሙር ካልዘመርኩለት ለሰቱ ብሎ እሺ ደስ ይለናል ብፁዕ አባታችንም ስላሉ አባታችንን ይባርኩን ቡራክ ያገኛል እሺ እንዴት አመሳችሁ እግዚአብሔር ይመስገን ደህና ናችሁ እግዚአብሔር ይመስገን ደህና ነህ ማን ነህ ስምህ የሮሰን የሮሰን እስኪ ዝማሬውን አቀርብልን መዝሙሩን ለመዘመር እሺ ባቦኑ ፈቅዱሽ በፈጠረን በአንድ አምላክ እናምናለን እንዘምራለን እሺ የነጉባይ ባልከንግራችን ሰላም ስጠን ፍቅርን ስጠን ዛሬም ለሁላችን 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 የነ ጉባኤ ባርከን እንግራችን የነ ጉባኤ ባርከን እንግራችን ሰላም ስጠን ፍቅርን ስጠን ዛሬም ለሁላችን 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 የነጉባኤ ባርከን እንግራችን የነጉባኤ ባርከን እንግራችን ሰላም ስጠን
ፍቅርን ስጠን ዛሬም ለሁላችን ሰላም ስጠን ፍቅርን ስጠን ዛሬም ለሁላችን አሜን። ዝማሬ መልአክ ያሰማልን መንግስተ ሰማያት ያወርስልን። በጣም ነው እናመሰግነው። በጣም ነው እናመሰግነው። ያ 50 ብሩን እኔ የላኩት የልደቴ ብር ነበረ። እሺ የልደትህን ላከው? አዎ። በጣም ትገርም ልጅ ነው በእውነት ደስ ይላል። በጣም ብፁዕ አባታችን ቡራኬ ሰጧቸዋል ለመላ ቤተሰቡ ተቀበል። እሺ እናቴን ማናገር ትፈልጋለህ? አይ ሰዓት የለኝም። ብፁዕ አባታችን ቡራኬ ሰጧቸዋል ተቀበል። ሄሎ ሄሎ አቤት። ጤና ይስጥልኝ። ደህና መሻችሁ? እግዚአብሔር ይመስገን። ሰላም ናችሁ? ከየት ነው? ከቦስተን። ቦስተን ነው ያላችሁ? አዎ የቦስተን የሚካኤል አገልጋይ ነኝ። ማራቶን ከአባሃጎስ ጋር? አዎ ከአባሃጎስ ጋር። በጣም ከልብ እናመሰግናለን ስለሰጣችሁት ስጦታ። እናመሰግናለን። እንዲሁም ደግሞ ስለ መዝሙሩ ህፃኑንም ወጣት ዲያቆን ልጃችንን እናመሰግናለን። በእምነትን እናመሰግናለን። እግዚአብሔር ይባርካችሁ፣ ቤተሰቡን ይባርክ። ዲያቆን በእምነትን በጥበብ በእውቀት በጸጋ በሞገስ ያሳድግልን። አሜን። ትንሽ ደግሞ የሮሰን ነው። እሺ የሮሰን። እሺ ሁላችሁንም ቤተሰቡን እግዚአብሔር ይባርክልን። አሜን አሜን። ሰላም ያምሹ፣ ጤና ይስጥልኝ። አሜን። ደግ መተን እንድናገለግል እግዚአብሔር ይቀድም። እግዚአብሔር ፈቃድ ሆኖ ፕሮግራም አድርጋችሁ መታችሁ ቦታችሁን እንድታዩት ካሁኑ አስቡበት። ጥሪም በዚሁ አስተላልፋለሁ። ተባረኩ ተባረኩ። ቡሩካም ነው። እናመሰግናለን። አባታችን ደህና ደህና ሰላም ደሩ ጤና ይስጥልኝ። አዎ እንወዳሃለን። አመሰግናለሁ በጣም ቴንክ ዩ። እሺ እሺ ኮፈንድሚውን ለመጥራት ተዘጋጅተን ነው የቆም ነው። ወልደ ገብርኤል። አቤት። አንድ በዚህ በገዳማችን ሆተ ሰማይ መንፈሳዊ ጉዞ የሚል ወደ ኢየሩሳሌም ጀምሯል። ገዳሙ ስራ ጀምሯል ዘንድሮ እና ለትንሳኤ የመጀመሪያ ጎብኚዎችን አስጎብኝቶ በጥሩ ሁኔታ እውነት በክብር መልሷል። እኔ ልሙት። በስመ አብ ደስ ይላል። አዎ። እና አሁን እዚህ አንድ ድርጅት አለ፣ ከእሱ ጋር ተቀናጅተን አጀት የሚባል ድርጅት አለ። ኢትዮጵያዊ ነው። ራሱ ፈልጎ ነው ደውሎ ገዳሙን፣ እኔ ልርዳችሁ፣ እናንተ ሰውን አስተባብሩ፣ በኢየሩሳሌም በኩል ያለውን የቪዛውን የሆቴሉን የጉዞ የጉብኝቱን ማንኛውንም ነገር እኔ ያስተካክላለሁ፣ እናንተ በእሱ በኩል ሰውን አስተባብራችሁ አስመዝግባችሁ ይዛችሁ መምጣት ነው የእናንተ ድርሻ ብሎ ራሱ አስቦ ነው። ይህንን አቶ ዮሐንስ ይባላል። የመጀመሪያው ኢትዮጵያዊ እንደሆነ ነው የሰማሁት፣ በማስጎብኘት ደረጃ ፈቃድ አውጥቶ። አብዛኛዎቹ አይሁዳውያን ናቸው እዛ እዚያ ያሉት። እሺ። እና ከዚህ ድርጅት ጋር አብሮ ገዳማችን እየሰራ ነው። ውል ገብቷል። ውል ውስጥ ነው ያለ። በአመት 4 ጊዜ ጉዞ እናደርጋለን። የትንሳኤ፣ የልደት፣ በሰመርና እንዲሁም ደግሞ ከፍልሰታ በኋላ የደብረ ታቦር እና አሁን የዘንድሮው ትንሽ ጊዜው ስለቀረበ ልደትና ትንሳኤ ላይ ጉዞ እናደርጋለን። ለዚህ በዚያ ጉዞ አሁን እዳ አበድረውን ባለፈ ይህንን ቦታ ስንገዛ ያበድሩን ሰዎች አሉ አይደል? ከ5000 በላይ ጀምሮ ያሉ እነዚያ እንደ ትናንት ነው። ትናንት ጥሩ አድርገው ረድተውናል። ጥሩ ምሳሌ ነበረ። እዳ በመሰረዝ የነበረውን ይቅር በማለት ገዳማችንን ረድተዋልና ልክ እንደዚያ ሁሉ ትናንትም ላደረጉት ዛሬም ነገም ለሚያደርጉ ያበደሩትን በመሰረዝ ለሚያደርጉ ሰዎች የኢየሩሳሌም ጉዞ በሚያደርጉበት ሰዓት 20% ዲስካውንት እሰጣለሁ ብሎ ያ ድርጅትም ገዳማችንም ቃል ገብቷል እና እግዚአብሔር ይመስገን። ትልቅ ትልቅ እርዳታ ነው እና እጅግ በጣም ስለዚህ ትላንት የሰረዙልንንም ያካትታል ያካትታል። 80,000 ትላንት ተሰርዞልናል ብዙ ሰዎች። ስለዚህ ለነሱ ወደ ኢየሩሳሌም ከሄዱ የ20% የዋጋ ቅናሽ ያደርግላቸዋል። ትክክል ያደርጋለሁ። በጣም ነው ደስ የሚለው።
ዛሬም እንግዲህ ያው 1 ሚሊዮን ለመግባት በመናረገው ጥረት እዳስረዛዎችንም እንጠብቃለን። እግዚአብሔር አምላክ ይፈቀደላችሁ ይሞላላችሁ በከፊል ወይም በሙሉ ብድሩን ገንዘብ በተሰርዙልን እጅግ በጣም ደስ ይለናል። እሺ እስቲ የተወሰኑ ስሞችን እየጠራን ወደ ቡራኬው እንሄዳለን። በኮፈንድሚ እሺ አለም ወርቅ ባንቲ 200 ሰብለ ወርቅ ኃይለ ገብርኤል 100 ምጥነ ቢሻው 100 እህተ ኢየሱስ 30 ዛማኑኤል ካሳ 200 ስሜ ቆይ 125 አለለ ተስፋሁን 100 ስሜ ቆይ 100 ሰብለ ወንጀል አስራት 500 ስሜ ቆይ 50 ወይንሸት ባዲቾ 50 ጸጋይ ታደሰ 200 አናኒመስ 100 አናኒመስ 70 አልማዝ ዘውዴ 400 ስሜ ቆይ 100 አይን ዓለም ሀብተ ገብርኤል ሀብተ ጊዮርጊስ 100 ኤልሳቤጥ መኮንን 90 ሳካሳ 50 ሰጠኝ ነጋ 500 ትግስት ብዙ ነው 100 ደጅ ጥኑ ሙላው 100 እሺ ቀጥል ቆይ አናኒመስ 100 ረዴት ወልደ ማርያም 175 በላይ ረዳ 100 መቅዲ መቅደስ ታፈሰ 100 ንግስ ታፍ አሰፋ 150 ሰመረ ተወልደ 50 የሳለም አሰፋ 25 ሀዊት ሁሉ 50 ሲስተር ሴንት ማይክል ሜምበር ፍሮም ሎስ አንጀለስ 300 ኤልያስ አሰፋ 25 ኤልዛቤት አሰፋ ኦ ኤልያብ ቅርታ ኤልያብ አሰፋ ፈንቲ 100 እሺ ስሜ ቆይ 500 ያውስትል ካሳውን ሙላት 200 ሳሙኤል በላይ 200 አበሻ አሰፋ 50 ኃይለ ጊዮርጊስ ደገፉ 500 ወለተ ኪዳን ሲያትል ታደሰ 100 ሁሉ በእግዚአብሔር ይቻለ ማመን አሃያ ሳሙኤል በላይ 200 አበሻ ሰፋ 50 ኃይለ ጊዮርጊስ ደገፉ 500 እሺ ወለተ ኪዳን የቀደም ያለው የተደጋገመ ነገር አለ እሺ ወለተ ኪዳን ሲያትል ታደሰ ብለናል ከዚህ በቃ እሺ ስልክ ሄሎ ሄሎ አቤት ካናስተኔ እግዚአብሔር ይመስገን ማልበል እሺ እንደነ ወንደሰም ተሰማ ባላሉ ከሲያትል ከሲያትል ያ 500 ብር በዚህ ላስከብቻለሁ በልጆቼ ስም በናዮኒ ናትሊና ለዋ ቆይ ድጋሚ የልጆቹን ስም ድጋሚ ናዮሚ እሺ ናትሊ ናትሊ ያ እና ኖዋ ኖዋ በልጆቼ ስምና በአንተ በቤተሰቡ ስም ነው አይደል? አንድ ላይ 500 ስማ ባለቤቴ ብሩክታይት ሽበሺ የአባታችን በረከት ይደርብን አንተም እግዚአብሔር ያበርታ ከዚህ የበለጠ አሜን አሜን። እናንተ እንደዚህ እየተጋደላችሁ እኔ ከደከምኩማ በጣም በቃ ሰነፍ ሰው ነኝ ማለት ነው። የኛን ተጋድሎ ከአንተ ምንም ሊወዳደር አይችልም። አይ እግዚአብሔር በበለጠ የበለጠ ያበርታ። እሺ ወንድሜ አሜን አሜን። እንግዲህ አሁን ደግሞ እናንተ ቡራኪ አግኙና አብራችሁን ቆዩ። ላይቭ ላገናኝ ነው ከብዙ አባታችን። ጤና ይስጥልኝ እንደምን አመሻችሁ? እግዚአብሔር ይመስገን አባታችን እንዴት ነው? እግዚአብሔር ይመስገን ሰላም ዋላችሁ ደህና ናችሁ? ደህና ነን እግዚአብሔር ይመስገን። እግዚአብሔር ይስጥልን ስለስጦታችሁ ከልብ እናመሰግናለን። አሜን። ልጆች ይባረኩ ይደጉ ትዳር ይባረክ የሰጠውን እግዚአብሔር የተወደደ መስዋዕት አድርጎ ይቀበልልህ የምንሰጠው ያሳጣ በጎደለ ይሙላልን። አሜን አሜን አሜን። እሺ ጤና ይስጥልኝ ሁሉንም ሰላም በልልኝ ቡሩካን ሆኑ ተባረኩ። ኦኬ እሺ ሰላም ጤና ይስጥልኝ ጤና ይስጥልኝ አሜን።
ናው ኮሽ እግዚአብሔር ስታቸው መናን እርሶን ብዙ ሰዓት እንዳይቀመጡ በሚል እሺ ታሎ ነው እንደምጨርሳው በሚገባ እሺ ሄሎ ሄሎ ወይ ነኝ እናትናሽ Hello. Hello, Stanley. Xavier, what's good? What do you want to say? I'm Sonia. Kate.